إخوانك الزاجير أمضى كسر عيلا وأمناك وينك مشال زد سعالنا وقبر بلاني تلزوزي أهون بشرنته لوغن وجو بلاني تنيا الرقاء يقر يعلن يا بابي تشاكشن أملاك زلالم سلاسية كزي ساعات كزي لا تسال الرسل سليك التاوس بشرنته لو سموك ودو أسكت دمو يتمسكنا يهون يتمسكنا يهون እንዴት ዋላችሁ? እንዴት ሰነበታችሁ? ቸርነቱ ምሕረቱ ይቅርታው የበዛ አምላክ አበው ጭሩ ስላሴ ለአምላክነቱ እንደሚገባ እግዝእትነ ማርያም ድንግል ወላዲተ አምላክ ቅዱስ ተመስቀሉ ቅድስት ቤተክርስቲያን እግዚአብሔር ያከበራቸው ቅዱሳን ሁሉ ስማቸው የከበረ የተመሰገነ ይሁን። እንኳን አደረሳችሁ። ዘይር አምላካችን ካከበርናቸው ከምናከብራቸው በዓላት ሁሉ ለሁላችንም በረከት ያሳትፈን። ራይ ሰማይነን አሜን። ምን ነው ሙቀት ነው? ሌላ ላይ የቆየ በጣም ትንሽ ሰው። ብዙዎቻችሁ ያው ከስራ ላይ ቆየን እንዳትሉ፣ ሁሉም ከስራ ላይ ቆየ። ሌላ አድርሰን እንዳትሉ፣ ሌላ ጥቂት ሰው ነው ያለው። ስለዚህ አትድከሙ። እግዚአብሔር ይማረን። አሜን። እግዚአብሔር ይቅር ይበለን። አሜን። ሀገራችን ሰላም ያድርግልን። አሜን። ጨርሶ መልካም ጥቆና ይስጠን። አሜን። የቅዱስ ዳዊት መዝሙር 67 ላይ ባለ ኃይለ ቃል እንነጋገራለን። መዝሙር 67 ነብየ ጽድቅ ወልደ አምላክ ቅዱስ ዳዊት ከቅዱስ ዳዊት አስቀድሞ ሊቀ ነቢያት ቅዱስ ሙሴ ከሱም በኋላ የነበሩ በዘመነ ጥሩፋንም ከዚያም በፊት ከዚያም በኋላ የነበሩ አባቶች ደጋግሞ በታቦት በጽላት ፊት ሲጸልዩት የነበረ ጸሎት ነው። ይትነሳ እግዚአብሔር ወይዘረው ጸሩም ይለው። እግዚአብሔር ይነሳል ጠላቶቹም ይበተናሉ። ወይም በጸሎት ደረጃ እግዚአብሔር ይነሳ ጠላቶቹም ይበተኑ ይላል። እዚሁ ላይ ወደ ቁጥር 31 አካባቢ ስንደርስ የምናገኘው ኃይለ ቃል አለ። ቁጥር 31 ላይ እንዲህ ይላል፣ መልእክተኞች ከግብጽ ይምጡ፣ ኢትዮጵያ እጆቿን ወደ እግዚአብሔር ትዘረጋለች፣ የምድር ነገስታት እግዚአብሔርን አመስግኑ፣ ለአምላካችንም ዘምሩ፣ በምስራቅ በኩል ወደ ሰማያ ሰማያት ለወጣ ለእግዚአብሔር ዘምሩ። የኃይል ቃል የሆነ ቃል እነሆ ይሰጣልና ለእግዚአብሔር ምስጋና ስጡ። ግርማው በእስራኤል ላይ ኃይሉም እስከ ደመናት ነው። እግዚአብሔር በቅዱሳኑ ላይ ድንቅ ነው። የእስራኤል አምላክ እርሱ ኃይልን ብርታትንም ለሕዝቡ ይሰጣል። እግዚአብሔር ይመስገን ይላል። ኃይል ቃሉ የምንፈልገው ቁጥር 31 ላይ ያለውን ይምጽኡ ተናብልት እምግብጽ፣ እኛ የምንጠቀመው የግዕዙን ነው። ዋናው ትልቁ ምክንያታችን ተናብልት አማላጆች ተብሎ ስለሚተረጎም፣ አማላጆች፣ ለማኞች፣ ጠያቂዎች፣ አስታራቂዎች ከግብጽ ይምጡ፣ ኢትዮጵያ ታበጽ እደውያ ሀበ እግዚአብሔር ኢትዮጵያ ኢትዮጵያ እጆቿን ወደ እግዚአብሔር ትዘረጋለች ከማለት ይልቅ በጽሃ ደረሰ ነው። አብጽሃ አደረሰ ነው። ታበጽ እጆቿን ወደ እግዚአብሔር ይደርሱላታል። መዘርጋት የሚለው መጥፎ ሆኖ ሳይሆን ግን በጣም የረታ ትርጉሙ ኢትዮጵያ እጆቿን ወደ እግዚአብሔር ትዘረጋለች ሳይሆን ታደርሳለች ነው። ስለዚህ ረሳችን የሚሆነው ይምጹ ተናብልት እምግብጽ፣ ከግብጽ አማላጆች ይምጡ፣ ከግብጽ አስታራቂዎች ይምጡ፣ ከግብጽ ለማኞች ይምጡ ነው ረሳችን። ከግብጽ አማላጆች ይምጡ። ከሁሉ አስቀድመን ግን መግቢያ የሚሆነን አንድ መዝሙርን ዘምራለን። ዛሬ ሁለት ነው አይደለም? ይሄ ነገር አሁንም ትንሽ ይቀራል መሰል። ያው ይህ ሲጮህ ትንሽ ጆሮአችሁ ላይ
ችግር እንዳንፈጥር የመቃወም እንደዚህ መሰለኝ አይደለም። ደህና ዋላችሁ? እንዴት ዋላችሁ? እዚህ ይሻላል አይደለም? ከምጮባችሁ ይሻላል። ዛሬ ሁለት ነው አመታዊ የአቡነ መክፈልተ ማርያም፣ አመታዊ የቅዱስ ጎርጎርዮስ ራእየ ወአት፣ አመታዊ የቅዱስ አባ መከራዊ ኤጲስቆጶስ ወሰማዕት አረጋዊ የእረፍት በዓል ሲሆን፣ በወርሃዊ በዓል የቅዱስ ታዲዮስ፣ የቅዱስ ሳዊሮስ፣ የቅዱስ ዮሐንስ መጥምቅ፣ የቅዱስ ኢዮብ፣ የቅዱስ አቤል፣ የቅዱስ ጳውሎስ ገዳማውያን፣ የአባ ሕርያቆስ ዘሀገረ ብህምሳ አመታዊ በዓላቸው እና ወርሃዊ በዓሉ የገጠመለት አባታችን አባ ሕርያቆስ ኦ ማርያም በእንተ ዝና ፈቅረኪ ወና አቤኪ ወነ ሳይሆን ወና አቤኪ እስመ ወለድኪ ለነ መብላአ ጽድቅ ዘበአማን ወዲ በፊት ቦታ አስጠጋ እስመ ወለድኪ ለነ መብላአ ጽድቅ ዘበአማን ወስድ ህይወት ዘበአማን ድንግል ማርያም ሆይ ስለዚህ ነገር እንወድሻለን፣ ከፍ ከፍ እናደርግሻለን፣ እናገንሻለን። ለምን ትይኝ እንደሆነ የዘላለም የእውነት መብልን የእውነት መጠጥን ስጋውን ደግሞ አስገኝተሻል። መዝሙር አለ የሰለም ተማሪ መዝሙር ኦ ማርያም የሚለው ታውቃላችሁ? እንዴት ዋላችሁ? ቆማችሁና ተቀምጣችሁ ከምትማሩ የትኛው ነው የሚሻላችሁ? እንዴት ዋላችሁ? እግዚአብሔር ይመስገን። ቆማችሁ እስተቀምጣችሁ ተቀምጣችሁ ይሻላችሁ። ስለዚህ ጠባይ ግዟ ስለየቁ መልሱ። ታውቁታላችሁ አታውቁትም? እሺ ሰንበት ተማሪዎች በመካከል ስላሉ የልብ ልጆችም ስላላችሁ ስለምታውቁት በሉ አንድ ጊዜ በጋራ በስላሴ ወላዲተ አምላክ ዳይረ ባከበራቸው ቅዱሳንና በዛ መስቀሉ ስም እንዘምራለን። ኦ ማርያም እንተ ዝና ፈቅረኪ በባይ ኦ ማርያም እንተ ዝና ፈቅረኪ እስመ ወለድኪ ለነ መብልአ ጽድቅ ዘበአማን ዘመር ከሰማችሁ በኋላ ለምን ትደነዝዛላችሁ? በእኛ ስራ አንድ ሰው በእንግድነት ሲመጣ መጀመሪያ የሚሰጠው ምክር ምንድነው? ለቃምን ነው የሚባለው። እናወራችሁ? እግዚአብሔር ይመስገን። ለቃ ማለት አለበት።
ንቁ መሆን አለባችሁ። ፈጣን ለክ እንደ እናታችን ለቅድስት አቢታ ስሟ አቢታ ማን ነው የምትባለው? መጽሐፍ ቅዱስ ማን ይላታል? ዶርቃስ። ዶርቃስ ማለት ወይ ጠል ወይም ፌቆ ወይም ደግሞ ምን ማለት ነው? ጥንችን። ጥንችን ንቁ ናት አይደለም? እንግዲህ ያችን የመሰለች ቅድስት ናት ምን ተባለች? ጥንችን። ለፈጣንነቷ ምሳሌነት ያለው ስያሜ ነው። እግዚአብሔር በእውነት በረከቷን ያሳድረብን። እንደ መግቢያ አንድ ሶስት የተጠየቁ ጥያቄዎች ስላሉ ከብዙ ሰው ስለመጡ ሶስቱን ጥያቄዎች ለመልስና በእግዚአብሔር ቸርነት ወደ ርዕሳችን እመልሳለን። የመጀመሪያው ጥያቄ በጾም ገላ መታጠብም ሆነ ጸበል መጠመቅ በጾም ሰዓት ክልክል ነው። ከምግብ በፊት ከቅዳሴ ወይም ደግሞ ከጾም ሰዓት በኋላ ነው የሚቻለው የሚል ጥያቄ ተነስቶ ሰው ብዙ ምክንያት ያመጣል። መቼም ስርዓተ ቤተክርስቲያን ሲነገር የማይገድ ሁሉ ይገደዋል። እና ምን የሚል መጣ? እንዲማ ከሆነ ሰው ሁሉ ሳይጠመቅ ሊቀር ነው? ጭራሽ እኮ አትጠመቁ አይደለም የተባለ። መቼ ነው የተባለው? ከምግብ ተው፣ ከምግብ በኋላ በልተህ ትጠመቅ። እሱስ አምሮ አምሮ ይቀራል። ልክ እንደ ደግ መሳይ አንድ ባል ሚስቱ ጸንሳ እንደው ምን ያምርሻል እንደዚህ ጥሩ ይመዘግባል። ሌላስ? አይበቃ ጨምር ጨምር፣ በሙሉ ማለት ነገር አጻፍና ልጫውሻ ለህስ ጥሩ ጥሩ ነው። ይሁሉ አምሮ ተሽማው በጥሩ ነው። አምሮሽ አምሮሽ ይቀራል እንዳለው ማለት ነው። በልቶ መጠመቅ ደግሞ ወይ ታገራለህ። መቼ ነው መጠመቅ የሚቻለው? ከምግብ በፊት 11 ሰዓት የሚበላ ሰው በዛው ሰዓት አካባቢ ነው የሚጠመቀው። 9 ሰዓት የሚበላ ሰው በዛው ሰዓት አካባቢ ነው ገላ መታጠብ። አሁን ግን ገፎ ምን መጣ? አንደኛ ጸበል ቦታ ላይ ዝግ ነው። ጸበል እንደምታውቁት እስከ 6 ሰዓት ይከፍቱትና ይዘጉታል። ይሄ መታረም አለበት። በመጀመሪያ ደረጃ ጸበሉ ለምን ይዘጋል? ለምን ይዘጋል? የመጀመሪያው ችግር እሱ ነው። አንድ የጸበል ቦታ መልክ ተልኮ ነበረ። ምን ነው ዓለምን እንደዚህ አለ? ሰው እንዴት ነው ይጠመቀ? ከፈቱላችሁ እስከ 6 ወይ እስከ 9 ለድውያን። ድውያን እኮ ይቻላል። የታመመ ሰው የነፍስ አባት ፈቅዶለት መጠመቅ ይችላል። ለድውያን ይሁን። ባለጤና መንቀሳቀስ መጥቶ የሚችል ሰው ግን ጾሙን መሻር የለበት። ገላ መታጠብና ጸበል መጠመቅ ጾም ያሽራል ብለን ተናግረናል። ስለዚህ መፍትሄው የሚሆነው ከጸበሉ ጋር ተነጋግሮ ጸበሉ በሁለት ምዕራፍ እንዲከፈት ማድረግ። መጀመሪያ ለድውያን እስከ 9 ሰዓት ተከፍቶ ይቆይ ወይ እስከ 6 ሰዓት፣ ከዚያ በኋላ ይጠራቀማል። 9 ሰዓት የሚጠመቅ 9 ሰዓት ይጠመቃል። 11 የሚጠመቅ 11 ይጠመቃል። አለቀ። ስለዚህ ይሄ ነው መድኃኒቱ። ሌላኛው ስራው የከነላበቴ እንዴት ብዬ ቅዳሴ ልገባ ነው? አንተ የውጫዊ አካል ንጽህና ይሄን ያክል የሚያስጨንቀ ለመሆኑ ለህሊናና ለነፍስ ለልቦና ንጽህና ተጨንቀህ ታውቃለህ? በመጀመሪያ ደረጃ ገላህን ታጥበህ ብታስቀድስ ጥሩ ነው። ይህንን ካሰብክ በዋዜማው ታጥበህ ማታ ታጥበህ ተኛ። ከዛ በኋላ 6 ሰዓት ላይ ታጥበህ ራስህን አርክተህ ውሃን በቆዳ ጠጥተህ እንዴት ነው ቅዳሴ የምትገባው? እግዚአብሔር ገላህን ስላልታጠብክ ቅዳሴ እንዳትገባብኝ ይልሃል አለ? ነፍስህን እንድታጠብ እንጂ ስጋህን እንድታጠብ የሚያስገድድ የመጽሐፍ ቃል አለ? ለመሆኑ እንደው እስኪ ጥያቄ ልጠይቃችሁ፣ እንዴት ዋላችሁ? ጌታችን የጥምቀት ከመጠመቁ በቀር ገላውን ታጠብ የሚል መጽሐፍ ቅዱስ ቃል ታውቃላችሁ? እንዴት ዋላችሁ ይላል። ታጥቦ አያውቅም ጌታ በዘመኑ። እሱ ንጹሐ ባሕርይ አምላክ ነው ስለማያልፍ። እግዝእትነ ማርያም ንጽሕትም ንጹሐን ናት። የእሱን አብነት አድርገው አባ እንጦንስ 120 ዓመት እድሜ ሲኖር 100 ዓመት በበረሃ ሲኖር ገላውን ታጥቦ አያውቅም። መጠነ ዓመታት ምት የታጠበ ስጋ የሚለው እሱ ነው። አልታጠበም፣ ታጥቦ አያውቅም። ስለ ስጋ ንጽህና ይገዳሃል እንዴ? እነ ቆሻሻ እንዴት ብዬ ከነ ጠረን የቤተክርስቲያን እንዴት ብዬ ልግባ? ኧረ የኃጢአት ጠረንህን ባየው እንዴት እንደሚከረፋ እንዴት እንደሚከፋ እሱ ያሳስባል፣ እሱ ያስጨንቃል። በተፈቀደው ሰዓት ብታደርገው እንዴታ። በነገራችሁ ላይ የጠዋት ቅዳሴ ሆኖ ሌሊት 11 ሰዓት ታጥበህ ቤተክርስቲያን እንዳትገባ። ምን ጊዜም ቢሆን ለቅዳሴው ክብር ማድረግ ከፈለግ በዋዜማው ምሽት ላይ ታጥበህ በቃ አለቀ። ከዛ በኋላ
ከሶስት ሰዓት በኋላ ምግብ እንደተከለከለው ከምሽት ሶስት ሰዓት በኋላ መታጠብም ተከልክሏል። የለም ይሄን ያዙል ሊያስጨንቅ የሚገባው እሱ ነው። ነገር ግን ያልተከለከሉ የምንታጠባቸው ክፍሎች አሉ። እጅና እግር፣ ፊት እነዚህን መታጠብ ይችላል። ፊት ግን የሚቆረጥ ሰው አይታጠብም። እጄን እርግፍ እርግፍ አድርገህ ፊትህን መጠራረግ ነው። የምትቆርቡ ከሆነ ፊታችሁን እጃችሁን አስነክታችሁ እርግፍ አድርጋችሁ ከዚህ ከአፍ ጀምሮ ፊታችሁን መጠራረግ ነው። እጅና እግር ግን በየትኛውም ጊዜ አልተከለከልም። ለምንም ነገር የሚቆርብ የሚሆን የሚያስቀድስ ነው እጁ እግሩን ይታጠባል። በቃ በእግርህ የምትረግጠው ለምትረግጠው ነገር እግርህን ንጹህ አድርግ። በእጅ ለምትነካቸው ነው አያተ ቅዱሳትና የጸሎት መጽሐፍ እጅህን ታጠብ፣ አለቀ። ፊትህን አጥባል። ሌላውን ከቅዳሴ በኋላ ትታጠባል። አይ የቅዳሴውን ክብር ፈልጋለሁ ካልክ ደግሞ ሰንብት፣ በማታስቀድስበት ቀን ታጠብ። በመጀመሪያ ደረጃ እኔ የዚህ ዘመን ትውልድ ክፉን ቀን አያንጣ እንጂ ውሃ ቢጠፋ መጀመሪያ ተልታችሁ የምትሞቱ እናንተ ናቸው። በየቀኑ የምትታጠቡ እኔ በየቀኑ መታጠብ ኃጢአት ነው እያልኩ አይደለም ግን የሚመከር ነገር አይመስለኝም አንደኛ አለመታጠብ ሰውነት ጥቂት ሲያደፍ የሚሰማ የምቾት ማጣት ልትለምደው ይገባል። በየቀኑ የምንታጠበው በእውነት ለእግዚአብሔር ንጹህ ሆኖ ለመቅረብ አይደለም። ምክንያቱም የስጋ የውጭ እድፍ መታጠብ በእግዚአብሔር ፊት ምንም ቁም ነገር የለም። እግዚአብሔር ልብህን፣ ሰውነትን፣ ህሊና እንድታጠብ እንጂ ገላ እንድታጠብ አይደለም ይፈልግ። እሱ ያንተ ምርጫ። በየቀኑ መታጠብ ነው ያለመቅረብ። ቢቻል ከሰባት ቀን በፊት ምን ሊያደርግ? የተለየ በጣም ላበት የሚያንጠፈጥፍ ስራ ያለው ሰው ካልሆነ በቀር ምን ያደርጋል? እኛን ያሳደጉን ሁኔታ በአመት አንድ ቀን መስከረም አንድ ይታጠባሉ። እሱ ምክንያት አላቸው። ጳጉሜ ስድስት ለመስከረም አንድ በአመት አንድ ቀን ይታጠባሉ። ያችን ቀን ምክንያቱም ህጽበተ ስጋ ለህጽበተ ነፍስ ምድራዊው ንጻት ለሰማያዊው ክብር አብነት እንዲሆን መስከረም አንድ ቀን የአዲሱ አመት መጀመሪያ የመንግስተ ሰማያት ምሳሌ ናት እና ያችን ቀን ገላቸውን ታጥበ ነጭ ልብሶ ይላሉ። ከዛ ውጭ የለም። እንደነሱ አድርጎ ደግሞ አለም አመት ልትቆይ መቼም እዛ ያው ሰው ጋርም መቆም አትችልም። የሚገርማችሁ ነገር ከእኔታ ጋር ቁጭ ብለን አብረን ያደግን በቀኝ አቁማቸው አብረው ያሳደጉን እኔ ጠረን ሸቶኝ አቅም እሳቸው ጋር ደጋግሜ ይናገራሉ። የሰው ልጅ መሽተት ያለበት ውሃ ነው አይደል? የማሽተት ታውቃላችሁ? እንዴት ባላችሁ? የማሽተት ታውቃላችሁ? ውሃ ነው ምን ይሸታል? አንተ ውሃ የሚሸት ይህን ትሩም ነው ከአንግረ የሚለው እሱማ ችግር ስላለው ማ የሚሸት ዝም ብሎ የጊዜ ውሃ አይሸትም፣ ጠረን የለውም። በቃ አንተ ምንም መሽተት የለብህም። ቤተ ክርስቲያን ገብተህ ስትወጣ እጣን እጣን ሽተት አለቅ። ሳምንት ስለ ሽቱ ስለተናገርኩ አለቅ። ለሁሉም ከዚህ ከገላ መታጠብ ጋር ያለው ነገር አንዱ ነው። ሁለተኛው የመጣው ጥያቄ ይሄ የትንቢት ጉዳይ አሁንም ልትተውን አልቻላችሁ። ተውን ብንል ልትተውን አልቻላችሁ። ቀጥሎ የሚነግሰው ንጉስ ማን ነው? ጠቅላይ ሚኒስትር ከሞተ ምክትሉን የሚተካል በቃ ምክትሉ ይሆናል። በየፌስቡኩ፣ በየቴሌግራም ግሩፑ፣ በየዋትሳፕ ግሩፑ የዮሐንስ ራዕይ የሚል ግሩፕ ውስጥ አላችሁ? ደህና ዋላችሁ። ዮሐንስ ራዕይ የሚል ግሩፕ ውስጥ ያላችሁ አላችሁ? ምንድን ነው አላማው? ምንድን ነው ተግባሩ? እኔ የሚገርመኝ ነገር መጽሐፍ ምን አለ? ኢትበሉ ለጌሰን ስለ ነገ ሳምንት ስለ ቅዱስ አቡፋና የተነጋገረን ስለ ነገ እንዳንመራመር እኮ ነው። ነገ የማን ነው? ንገሩኝ፣ ነገ የማን ነው? እኛ ነገን የማወቅ ግዴታ አለብን? ነገ እኮ እግዚአብሔር ነው። ለአንተ የተሰጠ ዛሬ ነው። ነገ ስለሚነግሰው እኔ የሚገርማችሁ ነገር ነገ ስለሚነግሰው ንጉስ እያሰብክ ለምንድን ነው በህልም ቅቤ የምጠጣ? ለምን ሰዓት ገባም ዝም ብለህ? አንዳንዶቹ እሱማ ቴዎድሮስ የሚባል ንጉስ አይነግስም ብሎ አስተማረ ጋር ብያለሁ። አይነግስም ብያለሁ። እኔ ምን አውቃለሁ? እንዴት እያይነግስ ምላለሁ? ይነግሳል እንዳለን ማን አማክሮኝ? ማን ነገሩ አይነግስም እንዳለን የታውቄ? ስለ ነገር ምን አውቃለሁ? ላውቅ የምችለው አባቶች ድንገት በተባራሪ ለእኔ ባይገባ በተባራሪ የሚመጡ መልእክቶች አሉ። አልፏል ለህዝብ እንዲደርስ ሲባል ስትደርሰኝ እሱ አለ ወረጉር ይችላል። እሱ ስለ ነገ ማወቅ አይደለም ችግር
እንደሚመጣ ለማወቅ ትንቢተኛ መሆን አይጠይቅም እና አሁን ደግሞ ምን ትጀምሯል? ምዝገባ። ይገርባችሁ ነገር የምዝገባውን ኮድ ላንብብላችሁ። አንድ ሰው ነው የላከልኝ በቴሌግራም ምዝገባ ተጀምሯልና ልመዝገብ ወይ? ይኸውላችሁ የመመዝገቢያ ቅጽ ይላል። እንግዲህ ይሄ በዚህ ቅጽ ተመዝግቦ እንጂ የቴዎድሮስ ወታደር ለመሆን ይሁን የት ለመድረስ እንደሆነ አልገባኝም። ሙሉ ስም ከናያት፣ ስልክ ቁጥር፣ መኖሪያ ሀገር፣ መለያ ኮድ ይላል። ምንድን ነው መለያ ኮድ? እንደ ኮምፒውተር አይፒ አድሬስ ሊሰጡን ፈልገው ነው ወይስ ይማሩ የሆነ ምንድን ነው መለያ ኮድ? የሰው ልጅ ነው መታወቂያ ቁጥር ሊሰጡን? ከዛ አንድ ቃል ለምሳሌ ሰማያዊ ተስፋ ወይም የሚል 6 ዲጂት ቁጥር አምጡ። ከዛ መንፈሳዊ ወይም ዓለማዊ ቀጥ ካለው ተብሎ ይሄ በየግሩፑ በየቦታው ሚዟዟ የምዝገባ ቀጽ። እኔ አንድነት ልንገራችሁ፣ አንዲትነት ስለ ነገ የምታስቡ ከሆነ ወይም ነገ ስለሚሆነው ነገር ማወቅ ስለ ነገ ማሰብ ስላችሁ ነገ ስለሚሆነው ነገር ማወቅ የምትፈልጉ ከሆነ ትጠፋላችሁ። እደግመዋለሁ፣ ትጠፋላችሁ። ይቅርባችሁ። ዛሬን እያቆሸሽ ስለ ነገ የምታልም ከሆንክ ይሄ እብደት ነው፣ ጨርቅ እመጣለሁ። ሰዎቹ አላማቸው ምን እንደሆነ አላውቅም። ሰውን ግን ለምንድን ነው የሚመዘግቡት? ምናልባት ለነፍስ አባት ሊያስረክቡ ከሆነ እሰየው፣ እሺ ይሁን፣ ግን አይመስልም። ምናልባት ጉባኤ ለማዘጋጀት አይመስልም። ለምን ነው እንደዚህ የሚደረግ? እኔ ይቅርታ አድርጉልኝ፣ ምንም ነገርን ከመሬት ተነስቼ መቃወም አልፈልግም፣ ግን ይሄ ስለ ነገ የምታለሙት ነገር ምን አለ ትንሽ ገታ ብናደርገውና ንስሐ ብንገባ። እንደው መጽሐፍ ምን አለ? እንደ ዮሐንስ ወንጌል የማቴዎስ ወንጌል ምዕራፍ 3 ቁጥር 1 እና ቁጥር 2 ላይ ምንድነው? እስቲ አብረን ነበር ነስሁ በል እስቲ ነስሁ እስመ ቀርበ እስመ መንግስተ ሰማያት እስመ አማርኛውን ንገሩኝ እስኪ እስመ ሰማያት ይሄ አይደል መድኃኒታችን? ወረድ ብሎ ምን ይላል? ወረድ ብሎ ምን ይላል? ምሳር ወይም መጥረቢያ በእያንዳንዱ ዛፍ ስር ተቃጥቷል። የለንሳ የሚገባ ፍሬን የማያፈራ ሁሉ ምን ይላል? ይቆረጣል ተብሏል። ይሄ አይደል እንዴ? ለንሳ የሚገባውን ፍሬ አፍራ። ከዚያ በኋላ አባ ዘወንጌል ይነሳሉ፣ አባ ዘወንጌል ይመጣሉ፣ እንትና ይመጣል፣ እንትና ይወለዳል። ታው የምታውቀው ነገር በነገራችን ላይ አንድነት ጨምረ ነገራችሁ፣ ስለ አባ ዘወንጌል ከእውነቱ በተጨማሪ ብዙ የተቀላቀለ የሚወራ ነገር አለ። ብዙ ፈጠራ ተቀላቅሎ የሚወራ ነገር አለ። የእሳቸው ደግነት አንዱ ወገን፣ የእሳቸው ደግነት፣ የእሳቸው እግዚአብሔር ሰውነት እንዳለ ሆኖ ግን በእሳቸው ስም የሚደረግ መነገድ ግን አለ። ከዚህ በኋላ እባካችሁ እንዲህ ሊሆን ነው እንደሚለውን ነው የሚለው። አንዴ ሰምተናል እኮ ምን እንደሚሆን ሰምተናል። በቃ መከራ መጥቷል አለ። አልመጣም እንዴ? ከዚህ በላይ ምን ነው? እኛን ስላልታረድን ነው? የታረዱ ወገኖቻችን ዘመዶቻችን አይደሉ? ነገ የተደገሰው ድግስ ገንፍሎ ሲወጣ እኔ ይገርማችኋል፣ እኔ ቅድም ስራ ቦታ እየተናገርኩ ነበረ። ይቺ አንዲት ገና የአእምሮ ንፍጧን ያልጠረገች አንዲት ሴት ነፍጠኛ ፍቱ ምናምን ስትል የነበረችው ማለት ነው። አስገረማችሁ? እዚህ ጎንደር ከተማ እንደሱ ሲባል አልነበረ? ቅማንትና አማራን አላፋታችሁ? እንዴት ዋላችሁ? ቅማንትና አማራ ጎንደር ውስጥ አልተፋታም? እና ታዲያ አንተ እየሰራው የእሷ ንግግር ይገርምሃል? ለምንድን ነው እሷን የምትወቅሳት? እና ታሳዝናለች። ከዚህ አይነት የሕሊና ዝቅጠት ውስጥ መድረሷ በእሷ ምክንያት የእሷ የምትኖርበት ማህበረሰብ መወቀሱ ያሳዝናል። ኢትዮጵያ ውስጥ በሁሉም አካባቢ ያለ ሕዝብ በራሱ ደግ ነው ከነ ክፋቱ። ስለዚህ እናስተው፣ እየነደደብን ያለው እሳት ውሎ አድሮ የሚያመጣብህን አታውቅም ወንድሜ። አማላጆች ከግብፅ ይምጡ ነው ሬሰርች እንዳትረሳው። ስለዚህ ይሄን የነገን ነገር ተወት አድርጉትና እባካችሁ ንስሐ እንግባ፣ እባካችሁ ንስሐ እንግባ፣ እባካችሁ ንስሐ እንግባ። ይሄ የምትሰቁት ቃል እሳቱን እንዳይበላችሁ። ምክንያቱም ፊታችሁ ቆሞ የሚናገረው የአንድ ተራ ሰው ወይ በየመድረኩ የምታያቸው የኔን የሰባኪያን ድምፅ አይደለም። ይሄ እግዚአብሔር ድምፅ ነው። ይሄ እግዚአብሔር ቃል ነው። ይሄ እግዚአብሔር አዋጅ ነው። ንስሐ እንግባ። እንደው በቀደም የኔታ ያን ያክል ሰዓት ሲያስተምሩ ስንት ሰው አስተዋለ? እኔስ የሚገርማቸው በስማ በለው ትምህርቱን የሰማሁት ሰራ ቦታ ላይ ሆኜ በስማ በለው።
ከዚያ በላይ ምን እንዲነገር ነው የምትፈልጉት? እኔ የሚገርመኝ ነገር የሆነ የዩቲዩብ አካውንቶች አሉ፣ ማለት ሰው ገብቶ የሚያቸው ሼር የሚያደርግላቸው በቃ የሚያዩት ዝም ብሎ። ኮሮና ቫይረስ ለምን መጣ? እግዚአብሔር ያውቀው። ኮሮና ቫይረስ ካሁን ለምንድን ነው ኢትዮጵያ ያልገባ? እግዚአብሔር ያውቀው። የገባ ቀደም አይጣል። ዛሬ 60 ሚሊዮን ጣሊያናዊ ይዘው ታሽጎ ቤቷ ወጣ ማለት እኛ ጋር ታሽገዋል ብትባል ሲጀምር ምን እንትበላል? የትም አትደርስም። እኛ ጋር ታሽገዋል ብትባል ትውላለ? እኛ ጋር እናኖራችን እንዴት ነው? የሚገርማችሁ ነገር ጣሊያን ውስጥ በእነዚህ ሳምንታት አሁን ወደ 10400 ምናምን ሰው ተይዟል። ጣሊያን ውስጥ 10000 በያዘበት ኢትዮጵያ ውስጥ ስንት እንደሚይዝ ታውቃለህ? 3-4 ሚሊዮን መያዙ አይቀርም። ይህንም አውቃለሁ። ሟርት ጥሩ አይደለም፣ ግን አሁንም መድኃኒቱ ጸሎት ነው። እኔ ምስራቅ ኦርቶዶክስ ላይ ያሉት እናስቀድሳለን፣ ስጋውን ደግሞ እንቀበላለን፣ በዚህ ድል እንነሳዋለን የሚል ገጻቸው ላይ አየሁ። ይሄ ጥሩ እምነት ነው። ጸበል ኮሮና ቫይረስን አያድንም? እንዴት ዋላችሁ? ትናንት ከኤች አይ ቪ ቫይረስ ሁለተኛው ሰው ዳነ ተብሎ በሳይንሱ ዓለም እየተወራ ነው። እናንተ የሕክምና ሰዎች፣ ለነገሩ የቴክኖሎጂ ገና እንግዲህ ሜዲሲን ትምህርት ቤት የሚመጣ የዛሬ 30 ዓመት ይሆናል፣ አይታወቅም። ወሬውን ልንገራችሁ ይሄ ነው። ሁለተኛው ሰው በሕክምና ጥበብ ከኤች አይ ቪ ቫይረስ ነጻ ሆኗል ትናንት። ግን ቤተ ክርስቲያናችን እስካሁን በሺህ የሚቆጠሩ ሰዎችን ከኤች አይ ቪ ቫይረስ ነጻ አላደረገችም። ምኑ ድንቅ ነው? ሁለት እያለ ያላዝናል። ግን ሰሙት፣ ኮሮና ቫይረስ ምናምን አይደለም። ወሳኙ ነገር ንስሐ እንግባ። ነገ የሚለውን ነገር ደጋግሜ ተናግሬ ያለው ነገር በንስሐ ተቀበለው እንጂ እንትና ሊመጣ ነው እንትና ላይመጣ ነው አትበል። በመጀመሪያ ደረጃ እግዚአብሔር የሚያደርገውን ወደ ሀገር የሚያመጣውን በረከት እንኳን ለኛ ለቅዱሳንም ይሄን ያክል ግልጥልጥ አድርጎ አልተነገረ። አሁን በየፌስቡክ የሚዟዟሩ ስታዩት ቴዎድሮስ መልኩ እንዲህ ያለ፣ የሚቀመጥበት ፈረስ እንዲህ ያለ፣ መነሻው እዚህ ቦታ በዚህ በዚህ አድርጎ ዞሮ ይህን ብሎ የሚናገረው ደንቆሮ እንኳን ይህን ሊያውቅ የገዛ ጭንቅላቱን ማስተዋል ያቃተው ሁሉ ቁጭ ብሎ ስለ ቴዎድሮስ ይተርካል። የታቀውና መጀመሪያ አሁንም ደግሜ እያልኩ ነው፣ አይመጣም እያልኩ አይደለም። ይሄንን ማሰብ ግን እንዳያጠፋ ነው እያልኩ ሁለተኛው እሱ ነው። ሶስተኛው ሳምንት ላይ እዚህኛው ጉባኤ ሳይሆን እዛኛው ጉባኤ ላይ ይመስለኛል፣ ክርስቲያን ማለት ምረረ ገሃነመ እሳትንና ጣዕመ መንግስተ ሰማያትን የሚያውቅ ነው። እነዚህን የማያውቅ ሰው ክርስትና መቼም አይገባውም ብዬ ተናግሬ ነበርና ግራ ገባኝ። አንዱ ምን አለኝ? ጣዕመ መንግስተ ሰማያትስ ገባኝ፣ የገሃነመ እሳት ምራራነት ግን አልገባኝ አላል። እጅ ወፍ ገንም ጣነፋች ጋፍኛ ሆኖ የሚገባ የትኛውም ገሃነመ እሳት ምክንያቱም እስመ ምድር ገሃነም ለሊሁ ብለው ሊቃውን ተናግረዋል። ምድር ራሱ ምንድን ነው? የገሃነመ እሳት እኮ መግቢያ ቀዳዳው ነው። እዛ ኤርትራ ላይ ፈረንጆቹ ምንድን ነው የሚሉት? የአፋሮችን አነጋገር ይዘው ጌት ኦፍ ሄል አይደል የሚሉት? የገሃነም በር ነው የሚሉት። ምድር ራሱ እኮ የገሃነም በር ናት። ግን እውነቱን ከሆነ ምረረ ገሃነምና ጣዕመ መንግስተ ሰማያት የአንድ ሳንቲም ሁለት ጀርባዎች ናቸው። አንድ ክርስቲያን የገሃነመ እሳትን መራራነት ከተረዳ የመንግስተ ሰማያትን ጣዕም መረዳት ይችላል። ጣዕም መንግስተ ሰማያት ግን ጣዕም መንግስተ ሰማያትና ምረረ ገሃነመ እሳትን ለመረዳት በክርስትና ውስጥ መግባት ግድ ነው። ሰውነትን በንስሐ ብታጠብና ከዚያ በኋላ የክርስቶስ የጌታችን የድንግል እመቤታችን የቅዱሳን አባቶች የእናቶቻችን ፍቅራቸውን ቀስቀስ እያልክ ስትለማመደው የእነሱ ፍቅር ወደዛ ውስጥ ይከታል። ወደዛ ውስጥ የጌታችን ህማም ሲነገር ትንሽ እንባ የሀዘን ስሜት ልብህን ስብር ካደረገ አሁን መንገድ ጀምርሃል ማለት ነው። ትረዳዋለህ። ይሄ ምልክቱ ምልክቱ። ለምሳሌ የዘፈን ዳርዳርታው ምንድን ነው ይባል? ክስታኑ ይባል አላለም? አንድ ቁጭ ብለህ እኔ ዘፈን አልወድም ምናምን ትላለህ፣ ግን ቤቱ በጣም ከፍ ያለ ዘፈን ሲከፈት ሳታስበው እግርህ እንደዚህ እንደዚህ ይልባላ ትከሻ ለምን ውስጥ አለ ገብቶባል። ዝም ብለህ በአፍህ ትላለህ እንጂ የዘፈን አጋንንታዊ ስሜት ውስጥ ገብቷል፣ ያንቀሳቅሳል። ልክ እንደዛ የጌታ ህማማ ሲነገር፣ የድንግል ማምላክ ፍቅሯ ሲነገር፣ እስቲ እንደው ለምሳሌ እነኔታ የመሰሉ ስለ ድንግል ማርያም ስለ ክርስቶስ ስለ መድኃኒታቸው ሲናገሩ ምን ያደርጋሉ? ያለቅሳሉ። አስበውት ነው ከውስጥ ፈንቅሎ የሚወጣ ነገር እና
የመንግስተ ሰማያትን ጣዩ የምትረዳው በክርስቶስ በመድኃኒታችን በድንግል በመድኃኒታችን በቅዱሳን ፍርድ ውስጥ ነው። እነሱን በመውደድ ውስጥ ታገኘዋለህ። እነሱ ውስጥ ወዳቸው ነው። የመንግስተ ሰማያትን ጣይማን የገማን መሳተን መራራነቷን የምትረዳው መራራነቷን ማለት ባለፈው እኮ ተናግሬያለሁ። ጨለማ ሲባል የዚህ ዓለም ጨለማማ በረከት ነው እንዳይመስልህ። ጨለማ ማለት የሚዳስስ ጨለማ ነው። አካል ግዘፍ ያለው ጨለማ ነው። የሚገርምህ እሳትና ውሃ አንድ ላይ ይጠብቃል። ውሃው ግግር በረዶ ሆኖ በአንድ ጊዜ ብጥስጥስ የሚያደርግ እሳቱን ያቃጥል። የትኛውን ትችለዋለህ? በአጋንንት አንደበት በረቂቅ ጥርስ ስትላመጥ በእሳት ጥርስ ተላምጠህ፣ በእሳት ጉሮሮ ተውጠህ፣ በእሳት ጨጓራ ተለውሰህ እንደገና በአጋንንት በመጸዳጃ ወጥተህ ሁለተኛ ዙር ትላመጣለህ። እረፍት ስትላመጥ፣ ስትዋል፣ ስትተፋ ነው። ትል ሲባል ምድራዊ ትል እንዳይመስል፣ ትል ማለት ራሱ ጋሪ እንደው ከአጋንንት በላይ ምን ትላል? ማንቀላፋ እረፍት የለው። ምድራዊ እሳትን ማቆቀላል። ይህንን ነው ማስተዋል የሚገባው። ጣይ በመንግስተ ሰማያት መረረጋን እሳትን ማወቅ ነው ዋናው ትልቁ ነገር። ይሄን ያወቀ ሰው ምንም አያታለውም። የሴት መልክ፣ የወንድ መልክ፣ ገንዘብ፣ አሁን ዛሬ የምትባላበት ገንዘብ ሁሉ የእግዚአብሔርን መንግስት ዋጋ ስለማታውቃት ስለማናውቃት እግዚአብሔር በእውነት ጣይ በመንግስተ ሰማያትን መረረጋን እሳትን በልቦናችን ያሳድርልን። ይምጡ ተናብልትም ግብፅ፣ ከግብፅ አማላጆች ይምጡ። መዝሙር 67 ቁጥር 31። ይህንን ርዕስ ሳነሳ በወቅቱ የኢትዮጵያና የግብፅን ግጭት መቼም ማሰባቸው አይቀርም። ይሄ ነገር ሃይማኖታዊ ጉዳይ ስለሆነ ላነሳው ወድጃለሁ። በመጀመሪያ ደረጃ ሁለት ነገሮች እናነሳ። አንደኛ የግብፅና የኢትዮጵያ ግንኙነት በዘመናት ታሪክ ባጭር ምን ይመስላል፣ ሁለተኛ አሁንስ የሚለውን እንመልከት። የኢትዮጵያና የግብፅን ታሪክ ስትመለከቱ በጣም ረጅም ግንኙነት ያለው ላይኛው ግብፅ የሚባለው የኢትዮጵያ ነገስታት ሲበረቱ እነሱ ሲገዙት፣ የግብፅ ፈርዖኖች ሲበረቱ እነሱ ሲገዙት ነው። አብዛኛውን ጊዜ ግን ላይኛው ግብፅ ማለት በካርታ የግብፅ ታች ማለት ነው። ወደ ኢትዮጵያና ወደ ሱዳን፣ በሱዳን ድንበር ያለው የግብፅ ክፍል ላይኛው ግብፅ ይባላል። ላይ ማለት በአቀማመጡ ነው፣ በቦታ እንደምታውቁት አባይ ወደ እነሱ አይደለም ይሄድ፣ ናይል አይደለም አይደለም። ስለዚህ ከመኖሪያ ምን የሚሄደው ከላይ ወደ ታች ነው። እንግዲህ ኢትዮጵያ ከፍተኛ ስፍራ ላይ ነው ያለችው፣ ግብፅ ዝቅተኛ ስፍራ ላይ ነው ያለችው። ብዙ ነገስታት የኢትዮጵያ ነገስታት ግብፅ እንዳስተዳደሩ ታሪክ ይናገራል። ግን በጣም ወደ ጎላው ታሪክ እንምጣና ሊቀ ነቢያት ቅዱስ ሙሴ የግብፅ ፈርዖን አልጋ ወራሽ ሆኖ በነበረባቸው ዘመናት ለዘመኑ ለዕብራዊው ሰው ረድቶ ግብፃዊውን በገደለው ጊዜ ፈርዖን ሊገለው ስለፈለገ ሸሽቶ የመጣ የት ነበረ? ምድያም። ምድያም ደግሞ የማን ግዛት ናት? የኢትዮጵያ ጥንታዊ የሳባ ግዛት ናት። ምድያም አሁን ኢትዮጵያ ክልል ውስጥ አይደለም። ጥንታዊ ምድያም ማለት ኢትዮጵያ ማለት የጥንቱ ግዛት እስከዚህ ያደረሰ። ይህንን ስንል የሆነ ርካሽ ዝና ፍለጋ አይደለም። ኢትዮጵያ እስከዛ ሆነ አልሆነ ምን ያደርግልናል? አሁን ከታች እስከ ማዳጋስካር ነበረ፣ እስከ ታንዛኒያ ነበረ። አንድ ወቅት ላይ ደግሞ ጭራሽ ሙሉ አፍሪካን ቅኝ ግዛት ባትለውም እንኳ ይዛ ነበር፣ ታስተዳደር ነበር የሚል ታሪክ ከእኛ ሳይሆን ከፈረንጅ ሁሉ ታገኛለህ። በዚህ ጊዜ ግብፅ ያሳደደችውን ቅዱስ ሙሴን ተቀብሎ ያስተናገደው ኢትዮጵያዊ ካህን ዮቶር ወይም ራጉኤል ልጁን ሲጳራን አጋብቶ ሁለት ልጆች እንዲወሉ አድርጓል። ይሄ በግብፅና በኢትዮጵያ መካከል አንዳች ነገር አመጥቷል። ምክንያቱም ትርጓሜ ላይ የሚለው ነገር አለ። ይምጾ ተናብልትም ግብፅ፣ ከግብፅ አማላጆች ይምጡ፣ እንገብራለን፣ እንቀቅላለን። ለማን? ለእስራኤል። ምክንያቱም በብሉይ ኪዳን ጠቡ የነበረ በኢትዮጵያና በግብፅ ሳይሆን በዋነኝነት በሃይማኖት ደረጃ በማን ነው? በግብፅና በእስራኤል መካከል ነው። ምክንያቱም 215 ዓመት በድምሩ 430 ዓመት ገዝተዋቸዋል። ከዚያ እግዚአብሔር ከአርባ ዓመት የኢትዮጵያ ቆይታ በኋላ ቅዱስ ሙሴን ወደ ግብፅ መለሰው። እግዚአብሔር ህዝቤን ልቀቅ ይልሃል አለ ለግብፅ ፈርዖን። የግብፅ ፈርዖን ልቡ ደንዳና አልለቅም አለ። ዘጠኝ መቅሰፍት ወረደበት። ደህና ሆናችሁ። ምንድን ወረደበት? ዘጠኝ መቅሰፍት ወረደበት።
ዘጠኝ መቅሰፍት በአስረኛው ሞተ በኩር ታዘዘ። በግብጽ ምድር በኩር የሆነ ሁሉ ተገደለ። ቀሳፊ መልአክ ወርዶ አጠፋቸው። ያን ጊዜ ለቀቀ። በዚህ ሰዓት ነው ይምጹ ተናብልትን ግብጽ ከግብጽ አማላጆች ይምጡ አስተራቂዎች ይምጡ ምን ይበሉ እንገብራለን እንቀቅላለን ይበሉ ለማን ለእስራኤል ምክንያቱም እስራኤል የማን ህዝብ ስለሆነ ነገሩ እግዚአብሔር አይሰማም እግዚአብሔር ለእግዚአብሔር ህዝብ አህዛብ ይገብሩ ዘንድ ተገባ ህዝቡ ግን ለእግዚአብሔር ተገባ ቆ ያኔ በቀንበያት ቅዱስ ሙሴ መሪነት የተገባ ነበር እንገብራለን እንቀቅላለን ይበሉ አማላጆች አስተራቂዎች ተልከው ይምጡ ብሏል። እስራኤል 40 ዘመን ቆዩ። ከዚያ በኋላ ምድረርስ ገቡ። በግብጽና በእስራኤል የነበረው ለጊዜው ቢሆን ተዘጋ። ከዛ በኋላ በሌላ ታሪክ ይከፈታል። እሱንም ተው። ከፈርዖን ከኦ ጋር ያለው ታሪክ ሌላ ጊዜ እናነሳለን። ወደ ኢትዮጵያና ወደ ግብጽ ግንኙነት እንመጣ። ሐዲስ ኪዳን ተጀመረ። ሐዲስ ኪዳን ከተጀመረ በኋላ የመጀመሪያውን ክርስትና ከግብጽ ቀድማ ማን ተቀበለች? አረጋግጣላችሁ ለከማችሁ እንደ ክርስትና መጀመሪያ ከግብጽ ነው? ግብጽ ነው ኢትዮጵያ ላይ ገባው። ኢትዮጵያ በ34 ዓመተ ምህረት ግብጽ ግን ከ50 እስከ 60 ባለው ነው የገባው። ያ ማለት ኢትዮጵያ ከግብጽ በትንሹ ከ25 እስከ 35 ዓመት ቅድሚያ አላት። ክርስትናን አስቀድማ ታውቃለች። ኋላ ግን ጃንደረባው ባኮስ እምነቱን አስተምሮ ጥምቀቱን አጥምቆ ክህነት ቁርባን አልነበረምና ክርስትና ኢትዮጵያ ውስጥ በአካባቢው ብቻ በአክሱም አካባቢው ነው እየተዳከመ ሄደና በአራተኛው ክፍለ ዘመን ፍሬምናጦስ ቅዱስ ፍሬምናጦስ ወደ ግብጽ ሄዶ በነገራቸው ልብ ብሎ ፍሬምናጦስ ግብጻዊ ፍሬምናጦስ በትውልድ ግሪካዊ በኑሮ እኩሌታውን ሶሪያ እኩሌታውን ህንድ የኖረ ሰው ጵጵስና አምጣ ሲባል ወደ ዘመዶቹ ወደ ህንድ ወይ ወደ ሶሪያ ወይ ደግሞ ወደ ግሪክ መሄድ አይቀለውም ነበር? ይደረጭ እንደ ዘመኑ ቢሆን የት ይቀለው ነበር? ወደ ወገኖቹ መሄድ ይቀለዋል። ምን ሶሪያ ከግብጽ ምን ያልተ ይቀላቸው ለመርከብ ጉዞ ህንድም የተመቸቻት። እሱ ግን የት ነው ሄደው? ግብጽ። ማን ነበር ይዛል? ቅዱስ አትናቴዎስ ሐዋርያዊ ነበር። እዛ ሄደ። የኢትዮጵያ ሰዎች እኮ እንዲህ ሆኑ። ስለዚህ ክህነት መስዋዕት ያስፈልጋቸዋል እና ጳጳሱምላቸዋል። አይ ቋንቋቸውን የሚያውቅ ባህላቸውን የለምን ደሞ ቅዱስ አትናቴዎስ ዘመዶች የሚሹ ማለት አንተ አንደኛ ቋንቋቸውን ታውቃለህ፣ ሁለተኛ ባህላቸውን ታውቃለህ፣ ሶስተኛ ለነሱ ብለዚህ ድረስ ደግማልና ላንተ ይገባል መንፈስ ቅዱስ አንተን መርጧል ብሎ ቅዱስ አትናቴዎስ ሰላማ ብሎ ፍሬምናጦስን አቡነ ሰላማ ብሎ ሾመላከ። ይሄኛው ግንኙነት ታሪካውን የገዥ ተገዢ ታሪክ ወደ እምነት አመጣውና ኢትዮጵያውያን ምን ማለት ጀምሩን እስቲ አብራችሁ በሉ። እስክንድርያ እናቴ በሉ እስቲ። ቅዱስ ማርቆስ አባቴ ቅዱስ ማርቆስ አባቴ ለ1600 ዓመታት ኢትዮጵያውያን እምነታቸው ምንድነው ሲባሉ እንደሚሉ ኦርቶዶክስ ተዋህዶ እስክንድርያ እናቴ ማርቆስ አባቴ ነው። የዋህ ኢትዮጵያውያን የዋህ። ከዚያ ሰለስቱ ምዕት በ325 ተሰበሰቡ። ፍትሐ ነገሥት 20 አንቀጾች ተጻፉ። በ6ኛው መቶ ክፍለ ዘመን ተንኮለኛ ግብጽ ብድግ አለና ፍትሐ ነገሥት ላይ ኢትዮጵያውያን ከገዛ ሰዎቻቸው ጳጳሳትን እንዳይሾሙ ብሎ ጻፈበት። ያ ወደ ኢትዮጵያ መጥቶ ተተረጎመና ከጎኖኛ ጋር ተቀመጠ። ለበወል የጻፈው አንድ ግብጻዊ ነው። ግለሰብ እንዳይመስላችሁ ግን በቡድን ተመክሮ አንድ ግለሰብ ያን ያክል መጽሐፍ ላይ ያስገባል በመብቱ ብላችሁ አትጠቁ። አንዱን ትክክል አንድ ልጠይቃችሁ። ኢትዮጵያ ለ1600 ዓመት ጳጳስ ከየት ነው ስታስመጣ የነበረ? ነገር አይሰማም። ይሄ ነገር ግብጻውያን ክፋተኛ ስለነበሩ ወይስ እግዚአብሔር ስለፈቀደ ይመስላል? ይሄን እንዳትረሱ ብቻ። በማን ፈቃድ ነው? እግዚአብሔር። ሰዎች ለክፋታቸው የሚያደርጉት እግዚአብሔር ለክህነት ነው ይተከበታል።
ኢትዮጵያውያን አጣሳት እንዳይኖሩ እግዚአብሔር በቃሉ ነበር በእነዚህ ዘመናት። ይሄ ምንም ጥያቄ ያለው ነገር አይደለም። ግብጻን ስለተደቆሉ አይደለም። አቡነ ተክለ ሃይማኖትን ያክል፣ አቡነ ሀብተ ማርያምን ያክል፣ አቡነ ኢየሱስን ያክል፣ አቡነ ሳሙኤልን ያክል፣ ሰባቱን ሳሙኤሎች ያክል ስንት ቅዱሳን ሲነሱ እግዚአብሔር ሆይ አረ አጣሳትን ከኛ ሹምልን ብሉ ለምነውታል ለምነውታል እንዴ ይላል የለም። ምን ስለሆነ በቃ እግዚአብሔር እንደሆነ ያውቃል። አንድ ወቅት ላይ ጌታችን መጥቶ አቡነ ተክለ ሃይማኖትን ጵጵስና ሰጣቸው። ኢትዮጵያ ውስጥ ጳጳስ አልነበረም። አገልግሎቱን ሲሰጡ ከመቆዩ በኋላ ግብጻዊ ጳጳስ ሲመጡ እሳቸው አልፈልግም ብሎ ጵጵስናውን ወደ ሮም ነው ገዳማቸው ሄደው፣ ምክንያቱም በሌለበት ሰዓት መንፈስ ቅዱስ ሾማቸው ሰጥተዋል። ይሄ እግዚአብሔር ፈቃድ ነው። የእግዚአብሔር እንዲያው በእውነቱ ለምሳሌ እንዲሁ መጥቼ አንተ በጥፊ ባቀምስ ፈቃደ እግዚአብሔር ሊሆን ይችላል አይደል? የኔን ክፋት ግን ይቀንሳል? ደህና ዋላችሁ። ሰይጣን እኛን ይፈትነናል አይደል? መፈተናችን የማን ፈቃድ ነው? ነገሩኝ እንጂ ግን ይሄ የሰይጣንን ክፋት ያስቀረዋል? የግብፃውያንን ክፋት ግን አይቀንስም። ለአንድ ሺህ ስድስት መቶ ዓመት ያክል በእጅ አዙር ቅኝ ግዛት የገዙንን ግን አይቀንስም። ፈቃደ እግዚአብሔር ግን ፈቃደ እግዚአብሔር ነበር። የአምላክ ኪነ ጥበብ ነበር። እሱ ብቻ እንዳይመስላል። ለምሳሌ ካልተሳሳትኩ በ11ኛው ወይ በ12ኛው ክፍለ ዘመን ላይ ጳጳስ ሲልኩ ማን እንደላኩ ታውቃላችሁ? አክሊል ያደረገ ካባ የለበሰ ግን በክርስትና ስም የሚጠራ ግን ደግሞ ውስጡ ምን የሆነ እስላም። ደህና ዋላችሁ። መቶ ኢትዮጵያ ውስጥ አራት መስጊድ ሰርቶ ሄዷል። ምንድነው ግን ሰውየው ጳጳስ ከየት የተላከ? ከግብፅ። እዚህ ላይ ደግሞ አንድ ጥንቃቄ እናድርግ። ከግብፅ የሚመጣው ጳጳስ ሁሉ መጥፎ ነው ብላችሁ እንዳታስቡ። 111 ጳጳሳት ከግብፅ መጥተዋል። አብዛኞቹ ደጎች ነበሩ። ቋንቋ አያውቁም፣ ብዙ በስብከት ወንጌል ብዙም አይደሉም። በጣም የምናደንቃቸው ሰላማ ከሳቴ ብርሃነ፣ በጣም የምናደንቅ አባ ገብርኤልን፣ በጣም የምናደንቅ አባ ያዕቆብን፣ በጣም የምናደንቅ ሰላማ ካል ብርሃነ አዜብን፣ እና አቡነ በርቶሎሜዎስን፣ እና አቡነ ማርቆስን፣ እና አቡነ ክርስቶዶንን ወይም ክርስቶስ ደሆኑ እንዲህ የመሳሰሉ የሚደነቁ አባቶች ነበሩ። የሌሎችን ታሪክ በብዛት ማግኘት አይቻልም። እሱ ብቻ አይደለም፣ እኛ ጳጳስ ለማግኘት ሁልጊዜ በግመልና በዝሆን ወርቅ መጫን ነበረን። ወርቅ መጫን ነበረን። ወርቅ እየተጫነ ወርቁ ለማን ይመስላችኋል? ለቤተክርስቲያን እንዳይመስላችሁ፣ ለግብፁ ከሊፋ ነው የሚሰጠው። እያንዳንዱ ጳጳስ የሚሾመው ከሊፋው ሲፈቅድ ነው። የእስላሞቹ ከሊፋ ሲፈቅድ ነው ጳጳስ የሚሾመው። እንዲህ የተገዛች ግን ቤተክርስቲያናችን የ1600 ዓመት ታሪኳን ስትመለከቱት በጣም ልዕልና ያለበት መውደቅ መነሳት ቢኖርም በጣም የተቀደሰ ዘመን ነበር። ይምጽኡ ተናብልትን ግብፅ፣ ከግብፅ አማላጆች ይምጡ የተባሉ ጳጳሳቱ ናቸው። አማላጆች ይምጡ። አማላጆች ስለምን ተባሉ? አንድም ስለ ክህነታቸው፣ ሁለትም እነሱ በሚሰጡት ክህነት ነው። የእኛ አባቶች አገልግሎት አገልግለው ህዝቦች ከእግዚአብሔር ጋር የሚያስታርቁ ከግብፅ አማላጆች ይምጡ ተባለ። ሌላ በአጼ ዳዊት ዘመነ መንግስት ግማደ መስቀሉን ያመጡት አባት ያን የሚሰበክ ምስባክ ነው። አማላጆች ከግብፅ ይምጡ የተባለ አስታራቂዎች እዚያ ያለውን ሊቀ ጳጳሳት ከሊፋው የእስላሞቹ ንጉስ አስሮ አሰቃያቸው። ልብበሉ እንግዲህ፣ አሰቃያቸው። ምን ስለሆኑ? ክርስቲያን ስለሆኑ ብቻ። በዚህ ወቅት ላይ ማን ይሰማሉ? አጼ ዳዊት 100,000 ፈረስ፣ 100,000 በቅሎ፣ 100,000 ግመል አስጭነው ሄደው ያኛውን ግብፅ በጦርነት ድል አድርገው ዘርፈው ተመልሶ መጡና ኢትዮጵያ ውስጥ ያለውን እስላም በሙሉ አጥሩ ዘጉት። ትፈታለህ ወይስ እዚህ ምድር ልመልስ ብለዋል። ደህና ዋላችሁ። ትፈታለህ ክርስቲያኖችን ትንከባከባለህ ወይስ እዚህ ያለውን ምድር ልመልሳለሁ? ምክንያቱም እነዛኞቹ በሃይማኖታቸው እየተሰቃዩ ያሉት እዚህ ያሉትን ብድራ ትመልሳለዋል። ጨነቀ። ሄዶ ሊቀ ጳጳሳትን ከስር ፈታቸው፣ ለመናቸው። አስሮ ሲያሰቃያቸው የነበረው ለመናቸው። ምን ብሎ? እባክዎ ያስታርቁኝ። ከማን ጋር? ከአጼ ዳዊት ጋር። ኋላ ማን ተጠራ? አባ ሳዊሮስና አባ ዮሐንስ ዘኢየሩሳሌም ሁለት ደጋግ ቅድስና ያላቸው ጳጳሳት ተመርጠው ወደ ኢትዮጵያ መጥተው ደብዳቤ ይዘው አስታርቀው እዚሁ በተጋድሎ ኖሮ አልፈዋል። አማላጆች ከግብፅ መጥተው ኢትዮጵያና ግብፅ ታርቀዋል።
ይምጡ ተናብልትም ግብጽ ከግብጽ አማላጆች ይምጡ ተብሎ የተነገረ አንድም ስለ ጳጳሳቱ ነበር። ከዚያ ውጪ በቅርብ ጊዜ ታስታውስ ከሆነ 2008 ወይ 2009 ላይ አቡነ ታውድሮስ መጥተው ነበር አይደል? ደህና ዋላችሁ? እንዴት ዋላችሁ? ማን መጥተው ነበር? አቡነ ታውድሮስ። የማን ፓትርያርክ ናቸው? ነገሩኝ እንጂ አረ ነገሩኝ። የግብጽ እዚህ ሀገር ላይ ምን ይመጣ መጥተውን ሰርተው ይሉ እዚህም ነበሩ መንበረ መንግስት። አንዳንድ ጊዜ ብልጥ ነው ይህንን ማነሳላችሁ ለምን መሰላችሁ? ይምጽኡ ተናብልትን ግብጽ የሚለው ያኔ ወርቶ ተነግሮ ነበረ አማላጆች። ያኔ በአባይ ምክንያት ኢትዮጵያና ግብጽ እንግዲህ ፉክክር ላይ አይደል የነበሩት? እሳቸው ሲመጡ አንድ የመጡበት ምክንያት አባይ መሆኑን ማወቅም ጥሩ ነው። ሲመጡ ግን ፍትሃዊ አመጣጥ ነበረ ወይ? ኢትዮጵያም ትጠቀም ግብጽም ትጠቀም። በነገራችን ላይ የሚያስገርመኝ የግብጽ ክርስቲያኖች ያን ሁሉ ስቃይ እያዩ የሀገራቸው ፍቅር ቅንጣት ታክል አይቀንስም። የኔ ሀገር ናት ነው የሚሉት። ለነገሩ ጥንቱንም የነሱ ነው። መጤው ነው መጥቶ ባሪያ ያደረጋቸው በራሳቸው ጥፋት ቢሆን መጡ። ግን ምንድን ነው የተገኘው ፋይዳ? እሱንም አሰልጥሩ። በነገራችን ላይ ዝም ብለን እንደምናስበው አይደለም ነገሮች። አክብረን መቀበላችን ጥሩ ነው፣ ግን በእምነት ጉዳይ ጥያቄ እናነሳ ይባል። ለምሳሌ ከሮም ካቶሊክ ጋር ከምስራቅ ኦርቶዶክሶች ጋር ስምምነት አላቸው፣ አብሮ እስከ መቀደሱ ደርሰዋል። ደህና ዋላችሁ። እኛና ግብጽ አንድ ነን የሚባልበት ጊዜ ትንሽ እየተንሸራተተ፣ ይህንን ማወቅ አለብን። ይህንን ማወቅ አለብን፣ ማስተዋል አለብን። ሌላ ነገር እናንሳ። ስለ ዴር ሱልጣን ምን ያክል ታውቃላችሁ? ኢየሩሳሌም ያለውን ጥንታዊው ከንግሥተ ሳባ ጊዜ ጀምሮ የነበረው ዴር ሱልጣን ማን ይመስላችኋል? የቀማን ግብጾች ናቸው። የቀማን የግብጽ መንግስት ነው ወይስ ቤተክርስቲያኗ ሰዎች ናቸው? የቤተክርስቲያኗ ሰዎች ናቸው። አሁን ያሉ መነኮሳትን የሚያሰቃዩ የቤተክርስቲያኗ ሰዎች ናቸው። ከጳጳሳት ጀምሮ የግብጽ ጳጳሳት ለኢትዮጵያ አሁንም በጠላትነት የቆሙ ናቸው። ይህንን ሁሉ ብላችሁ ግብጾችን ጥሩ ብያለሁ፣ ግብጾችን ጥሩ ብያለሁ። ምክንያቱም አማላጆች ከግብጽ ይምጡ ለምን እንደተባለ መጨረሻ ልነግራችሁ ነው። ዋናው የፈለኩትን ነገር ግን የግብጻውያን የመረረ ክፋትና ኢብን ቢቀር ቅርታ ለእንግሊዝኛ ቢቀር እንኳን የቤተ ክርስቲያን ሰዎቻቸውን ተጠቅመው ምን ያክል ክፋት እንደሚሰሩ እንኳን እንድታውቁና እንድትሰለጥኑ እንድታስተውሉ ፈልጋል። ማስተዋል አለብን። ዴር ሱልጣን ከእስላም መንግስት ጋር ተባብረው የሚቀሙን አሁንም አባቶቻችን የሚያሰቃዩ እነሱ ናቸው። የእነሱ የእስላም መንግስት ከክርስቲያኑ ተባብሮ መሬት ይቀማል፣ የእኛው ግን እያንጎላችን መሬት ያስነጥቃል። እኛ መሬቱን የምንፈልገው ልናከራየው አይደለም። እኛ መሬቱን የምንፈልገው ናቡቴ የተገደለ በምኑ ምክንያት ነው? በርሱ ነው። የአባቶችን ርስት አንሰጠው። ያ ቦታ እኮ መድኃኔ ዓለም የተሰቀለበት የተቀበረበት ደሙን ያፈሰሰበት እኮ ስንት ክብር ያለው ቆመ አይን እያየ ያሳለፈ የምትሰጠው እንዴት ብሎ ይሆናል? ስለዚህ ዛሬ በአደራነት አንዱ ልነግራቸው የፈለኩት ነገር በፖለቲካው በአባይ በምናም ምክንያት ብቻ ሳይሆን የግብፅና የኢትዮጵያን ግንኙነት ማወቅ ከፈለጋችሁ ባለፉት 200 ዓመታት ብቻ ግብፅ ኢትዮጵያን ለማፈራረስ ያልሰራችው ስራ ያልቆፈረችው ጉድጓድ የለም። በዚህ ውስጥ የግብፅ ሃይማኖት አባቶች 10 ሳንቲም ለኢትዮጵያ እንኳን ለሀገሪቱ ለቤተ ክርስቲያን ረድቶ አያውቁ። ኤርትራ እንድትገነጠል 90% አስተዋጽኦ ያደረገች ግብጽ ናት። ዛሬ ኦነግ የሚፋልል በግብጽ በጀት እንደሆነ ይሄን አታውቁ? እንዴት ዋላችሁ? በግብጽ በጀት ነው ኦነግ ብቻ ነው ሌሎችም አሉ። ዛሬ ኦሮሚያ እንድትገነጠል፣ ዛሬ ትግራይ እንድትገነጠል ይሰራል። ግብጽ እንድትገነጠል ያደረገች ማለት ኤርትራ እንድትገነጠል ያደረገች ግብጽ ናት። የሚገርማችሁ የግብጽ እስላማዊ መንግስት ኤርትራን ሲገነጥል አረባዊት ሀገርናትን ወደ አረብ ሊግ ያስገባት እና ግዛቱ ላይ ያደርጋል። ያን ሲያደርግ ቤተክርስቲያኗ ምንድን ያደረገች ወዲያው አከታተላል። ለግብጽ ሰዎች ምን ሰጠች? ፓትርያርክነት። ደህና ዋላችሁ። አሁን የኤርትራና የኢትዮጵያ ቤተክርስቲያን ግንኙነት አላቸው? የላቸው? ምዕመናን ግንኙነት አለ።
አሁን ይሄን ጉባኤ እናንተ የምትማሩት ትምህርት በውጪ ብዙ ኤርትራውያን ማለት ነው። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን መምህራን የሚያስተምሩት ትምህርት ኤርትራውያን፣ የኤርትራ ኦርቶዶክስ ቤተክርስቲያን ተዋሕዶ ቤተክርስቲያን መምህራን የሚያስተምሩት ኢትዮጵያውያን ይሄን ማለት ነው። መምህራን እንደ ቤተክርስቲያን ግንኙነት አለ የለም? የኤርትራ ኦርቶዶክስ ቤተክርስቲያን በተሐድሶ እንቅስቃሴ ያን ያክል ፍዳዋን ስትበላ የኢትዮጵያ ቤተክርስቲያን እንዳትደርስላት መስመር ተቆርጧል። ግብጽ ግን ጫፉ መድረሰች። አንዲት የነበረችው ቤተክርስቲያን ኢትዮጵያ ኤርትራ ተብላ እንድትከፈል ሀገሪቱ ስሽ ይሁን ሀገር ተቆራርሶ ሊጠፋ ይችላል፣ ጠፊ ነው። ግን የኤርትራ ኦርቶዶክስ ተዋሕዶ ቤተክርስቲያን ተብላ ከኢትዮጵያ እንድትገነጠል አንዱን አስተዋጽኦ ያደረገችው ያችን ቤተክርስቲያን። ስለዚህ ዛሬ ኢትዮጵያ ውስጥ ላሉ ችግሮች ሁሉ ቀዳሚ ተጠያቂዎች እኛ ራሳችን ክፋታችን ቢሆንም ከጀርባ ከጠየቃቸው ግን ከሳዑዲም አስቀድሞ ከአቡ ዳቢም አስቀድሞ ከካታርም አስቀድሞ ከአሜሪካም አስቀድሞ ከሁሉም አስቀድሞ ከጀርባ ያለች ግብጽ ናት። ኢትዮጵያን ለማፍረስ ኒውዮርክ ላይ የተከፈተ አንድ ቢሮ በጥቂት ወራት ውስጥ ብቻ ለግለሰቦች በሚሊዮን ዶላር የሚከፈልበት አሜሪካ አይደለም ቀጥራ የሚሰራው። አሜሪካ ከጎንደ ቆመች ዝም ብላ እንዳይመስላችሁ። ይህንንም ምላችሁ ወደ ፖለቲካው ጠልቀ እንግባለን። መጨረሻው ላይ ምን ተነግበር ሊመጣል ምን እናደርግ? አሁን ግብጽ ሚለት ጦርነት እንሳለ እንደውም አንዳንዶቹ የአባይ ጉዳይ ሲነሳ አይ አብይ አህመድ በወቅታዊ ፖለቲካ በታገዱ ሴቶች ምክንያት ጦስ ስለበዛበት የዛ መሸፈኛ አድርጎት ነው። አይ ወንድሜ ሁለቱንም አትተው፣ ለሴቶቹም ጩ። የአባይ ጉዳይ ግን ቀላል እንዳይመስል። የአባይ ጉዳይ ግድቡ አይደል? ደህና ዋላችሁ። የአባይ ጉዳይ ግድቡ አይደለም፣ አጋጣሚውን ተፈጥሮ ኢትዮጵያን የማፍረስ ዓላማ እንጂ ግድቡ። ግድቡ ሳይኖር እኮ ኖረናል። ደህና ዋላችሁ። ዛሬ እንዴት ነው ግድቡ? ሙያ አለው ለኛ የለውም? እየኖርን ነው። ለተስፋ እኮ ነው የፈለገው። በእውነት ይፈሳ፣ ግድቡ ይሰራ፣ ግድቡ ይኖር፣ ሀገሪቱ ትልማ፣ እሱ ችግር የለው። ዋናው ዓላማ ግን ግድቡ አይደለም። የጠቡ መነሻ፣ የዚህ ሁሉ ጣጣ መነሻ ሰይጣን ከኋላ ያዘጋጀው ሀገርን ማፍረስ ነው። ይችን ሀገር ቤተክርስቲያኗን አዳክሞ መበታተን ነው። ታዲያ አማላጆች ከግብጽ ይምጡ ለምን ተባለ? በታሪክ ያለውን ነገር አንድ ሁለት አንድ ለእስራኤል አንድ ለኢትዮጵያ ተመለከተ። የመጀመሪያው አማላጆች ከግብጽ ይምጡ የተባለ ስለ ቅዱሳን መጻሕፍት ነው። እንደማናችሁ ስለምንድነው? ደግሞ አጥዋል ነገ በዓታናት አይደለ? ወራዊ በዓል ወገኔ። የበዓታ ቀን ብዙ ጊዜ የሚዘመር አንድ መዝሙር አለ። እርሱ ንጽሕተ ንጹሐን ከወይና ሚል እዚያ ሁሉም አዋልዲሃ ለሔዋ ላይ ሰዓታት ላይ ያለ ታውቁታላችሁ። እናንተ ልጆች ጠባያችሁ ይመር ወይ እናውቀዋለን ወይ አናውቀውም። በሩ ተነሱ ተነሱ፣ ፍርድ ልበሱ። ምክንያቱስ ቅድም ተናግሬያለሁ። ለነገሩ በዚያ ወረፍታችሁ ለእናንተ ወህ ነው የምትሉ። ምክንያቱም መቀመጥ ምንድን ነው የሚባለው? መቆመጥ ነው የሚባለው። ታውቁታላችሁ። በስላሴ በወላዲተ አምላክ በቅዱስ ዮሐንስ ስም በጋራ እንዘምራለን። ንጽሕተ ንጹሐን ከወይና ለታቦት ዘጎር ዘሲና ውስተ ቤተ መቅደስ ነበረት በድንግልና ነበረት ንጽሕተ ንጹሐን ከወይና ከመታቦ ዘጎር ዘሲና ውስተ ቤተ መቅደስ ነበረት በድንግልና ነበረት ሲሳያት እብስተ መና ወስቴ አኒ ስቴ ጭሙና ሲሳያት እብስተ መና ወስቴ አኒ ስቴ ጭሙና።
በሉ ተባረኩ ተቀመጡ። ስለ ዝማሬ ወላዲተ አምላክ ለነዚህ ሰጠን ያባቶቻችን አምላክቸው እግዚአብሔር ስም የተመሰገነ ይሁን አሜን። ተናብርት ወይም አማላጆች የተባሉ ምንድናቸው አለ? ቅዱሳት መጻሕፍት። ከግብጽ ስንክሳርን ጨምሮ ብዙ ቅዱሳት መጻሕፍትን አመጣና ከግብጽ አማላጆች ይምጡ የተባለ ስለ ቅዱሳት መጻሕፍት ነው። እነዚህ ቅዱሳት ለምሳሌ ስንክሳርን ተመልከቱ። በነገረ ቅዱሳት እኛን ከእግዚአብሔር ጋር የሚያሳርቅ እኛን ከግብጻውያን ቅዱሳን ጋር የሚያስተዋውቅ ነው ስንክሳር። ሌሎችን መጻሕፍት ተናብርት ወይም አማላጆች የተባሉ እነሱ ናቸው። ሁለተኛ አማላጆች የተባሉ ግብጻውያን ቅዱሳን ናቸው። ይምጡ ተናብርትን ግብጽ። በነገራችሁ ላይ ከኢትዮጵያውያንና ከግብጻውያን ቅዱሳን በብዛት እኛ የምናውቀው የማንን ነው? የግብጻውያን እናውቃለን። ከምንዘክራቸው ቅዱሳን እኮ ከግማሽ በላይ ነው ግብጻውያን ናቸው። አማላጆች ከግብጽ ይምጡ ማለት እነዚህ ቅዱሳን በእግር ላይ መጡ ይችላሉ፣ በእግረ ሊና፣ በእግረ ልቦና፣ በአጸደ ነፍስ ይምጡ ደግሞ ይመጣሉ። ስናከብር አባንጦን ስናከብር ግብጻውያን ተንኮለኞች ናቸው አይባልም። አባንጦን ስምናዊ ናቸው፣ ግብጻዊ ናቸው፣ አባ መቃርስ ግብጻዊ ናቸው። ችግሩን ለይተን ፖለቲከኞችና ፖለቲካው የበላቸው የእምነት ሰዎች ላይ እናስቀምጥ እንጂ ቤተክርስቲያን እንዳንጠላ ግብጽንና ግብጻውያንን እንዳንጠላ አደራ። ህዝቡ ክፋተኛ ነው ማለታችን አይደለም። ስለዚህ አማላጆች ይምጡ የተባለ ቅዱሳኑ ናቸው። ከግብጽ አማላጆች ይምጡ የተባለ ሌላ ሶስተኛ ተናብልት ከግብጽ አማላጆች ይምጡ የተባሉ እግዝእትነ ማርያም፣ ዮሴፍና ሰሎሜ ናቸው። በስደት ጊዜ ጌታችን ከእስራኤል ወደ ምን ወረደ? መጀመሪያ ወደ ግብጽ። ከግብጽ ወደ ማን? ወደ ኢትዮጵያ። አማላጆች ከአማላጆች የመጀመሪያ አማላጅ እግዝእትነ ማርያም ከግብጽ ወደኛ ትምጣ። በነገራችሁ ላይ እኛንም ትወደናለች፣ ግብጻውያንንም ትወዳችኋለች። የመብርሃን ልጆች ነን ሁላችን። ክፋተኞቹን ግን እግዚአብሔር ቢስጣቸው እንጂ ምንም አይደለም። እኛ ግብጻውያንም የመብርሃን ልጆች ነን። አማላጆች ይምጡ ማለት እግዝእትነ ማርያም፣ ዮሴፍ፣ ሰሎሜ ይምጡ። ከማን ጋር የሚያስታርቁን? ከድንግል ማርያም ጀርባ ላይ ካለው ከሰማይ ከምድር ፈጣሪ ከመድኃኔዓለም ኢየሱስ ክርስቶስ ጋር እንዲያስታርቁ። አማላጆች ከግብጽ ይምጡ። የመጨረሻውና አራተኛው ግን ዛሬ ያለ ነገር ጥያቄ። ኢትዮጵያና ግብጻውን እንደተፋጠጡ ናቸው አይደለም? መጣላት አለብን? ጠብ ጥሩ ነው? ጦርነት ጥሩ ነው? የሚገርማችሁ ዛሬ መጋቢት ሁለት ቀን መጋቢት ሁለት ማለት የዶጋሊ ጦርነት የተደረገበት ይቅርታ፣ የጉራ ጦርነት ዶጋሊ ዛሬ አለ። ታሪክ ተምራችሁ ከሆነ የጉራ እና የጉንደት ወይም የጉንዳ ጉንዲ ጦርነት አለ አይደለም? ለካ ታሪክ አታውቁ። እኔ እኮ ይሄ ንጹህ ትውልድ ተው፣ ንጹህ አትሁኑ። እንደምንም ለገላህን መታጠብ ኋላ አውሮ ምን ታጠብ ጭንቅላት ሁሉ ታጥቦ ንጹህ ማለት ባሉ እውነቱን ነው ያዘመርኩን። ሀገደሉ ይላል። ለምን ሀገደሉ እንሆናለን? ታሪክ አቁሙ እንጂ ግብፅን የፈጠሟት እኮ አፄ ዮሐንስ አራተኛ ናቸው። አለ እንዲሁም እውነቱን ልንገርህ፣ አንተ ራስን የምኒልክ ዘመድ አድርገ አፄ ዮሐንስን የምትሳደብ ደንቆሮ፣ ወዴት ሀገር ሁን የተወለድከው? አፄ ዮሐንስ ትግሬ ናቸው፣ ምኒልክ ሾይ ናቸው፣ ቴዎድሮስ ጎንደሬ ናቸው። ማን ያለ እስቲ በበደለው ዘን ዘር እንቋጠራለች ዘፋኝነቱ አለ ዘር እንቋጠር እንዴ? ማን ነው ዮሐንስን ትግሬ ያደረጋቸው? ማን ነው ምኒልክን ሽሙ ያደረጋቸው? እኔ አስገርመኛል። አንድ ዕለት ልንገር፣ ይህን ስማኝ በደንብ አድርገው። አፄ ዮሐንስ አራተኛ ንጉሰ ጽዮን ይባሉ ነበር። ማን ይባሉ ነበር? ንጉሰ ጽዮን። አፄ ዮሐንስ አራተኛ እንደ ሰውነታቸው የሰሩትን ስህተት እያነሳ አትውቀሳቸው ወንድሜ፣ አንተም ባትረበው አንተም ባታስተውለው እንዲሁ ከንፈርህን ዝጋልኝ፣ አፍክን አሽግ። ቴዎድሮስ ላይም አፍክን አትክፈት፣ ምኒልክ ላይም አፍክን አትክፈት፣ ዮሐንስ ላይም አፍክን አትክፈት። እንደው ተዋቸው እስኪ ይበሉበት ይተኙ፣ ሰርተዋል። አንተ እዚህ ጫትን እየቃምክ አፍህን አትክፈትባቸው። አንተ እዚህ ዝሙት እየሰራ አፍክን አትክፈትባቸው። አንተ እዚህ ለሀገርህ 10 ሳንቲም ሳትሰራ አፍክን አትክፈትባቸው። ተው ተው። በባዶ እግራቸው ቴዎድሮስ በዘመናቸው ጫማ ለብሰው አውቁ። ምናልባት በሺ የሚቆጠር ጊዜ ቅፋት መጥቷቸዋል።
ምን ይልክ ለዘመናት የረባን ቅልፍተኝ ተዋቁም ለሚባለው ተው አጼ ዮሐንስ አራተኛ በተማ ላይ ሲወርዱ አንድ ባህታዊ ያገኛቸው ጃን ሆይ እግዚአብሔር እንዲሎታል ከወረድክ አንገት ይቆረጣል ትገደላለህ ነገር ግን ክብር ታገኛለህ ብትቀር ግን ትድናለህ ሀገሪቱ ግን ትጠፋለች ብሏናቸው ለምን ሀገሬ እኔ ሞታለሁ ብሎ ሄዱ አንገታቸው ተቆርጦ ጦር ላይ ተሰክቶ ሲዞር ነበር እኔ ባይኔ ያየሁ እንጂ አሁንም ካርቱም ውስጥ አለው ያጺ ዋን ሰራተኛ ለማን ነው የተሰውት መተማ ትግራይ ለትግራይ ጎንደርን ድርጉ ሲያቃጥል ጎንደር ተቃጠለ ብሎ ሄዱ አይደል ይሞትሳቸው እንደው ዘው ግቢያ ምረን እንኳን ተ ሰባይትን ይሆን አጼ ዮሐንስ አራተኛ ሰማይት ናቸው በዛ ስላሙ ያላዝንባቸዋል ግራኝ አህመድ ስንት መቶ ሺህ ሰው ሲያርድ ስንት መቶ ሺህ ካህናት ሲጫፈጭፍ ዝም ብሎ ቆይቶ እኔ አጼ ዮሐንስ አራተኛ ላይ ዛሬ ሳውዲ አረቢያ በግድ ክርስቲያን ታደርገኝ ማለት ታሰልመኝ ዛሬ ግብጽ በግድ ያሰልሙ እንዴት ዋላችሁ ዛሬ አሰልሙ አምስት ሴቶችን ባለፈው ካልሰለማችሁ ብሎ አስገድዶ አልደፈራቸው መንገድ ላይ ይቋረም ያውቁ ታሪክ ባለፈው ቦምብ ቤተክርስቲያን ለወራት ተከታታይ አልፈነደም ይሄን የሚያደርገው ማን ሰላም አይደለ የግብጽ መንግስት ስፖንሰርሺፕ ያለው አይደለ ነው ካለልኩ ዘውጅ እንደ አብዱል ፈታ ኤልሲሲ መድረክ ላይ ወጥቶ ስለተናገሩ እኮ አይደል አጼ ዮሐንስ አራተኛ የዛሬ 150 አመት ክርስቲያኑ ነው ብሎ ስለተናገሩ ምን ነው ድንቁ ማስገደድ ተገቢ ነገር አይደል አስገድዶ ክርስቲያን ማድረግ ይሄ ትክክል ላይሆን ይችላል እሳቸው እኮ ግን ጥሩ እየሰሩ ነው በልባቸው መልካም እየሰሩ ሌላው ቱርክ የምትሰራውን ስራ ስለሚያቅ ቱርክ ክርስቲያኖችን አስገድዳ ካሰለመች ለምን እኔ እዚህ ያለው ምክንያቱም እዚህ ያለው ሰላም ጥንቱን ምንድነው የነበረው እንዴት ዋላችሁ ምንድነው የነበረው ሰሜን ኢትዮጵያ ክፍል ላይ እኮ ሰላም እኮ በባትሪ አታገኙም ነበር ከ16ኛው ክፍለ ዘመን በፊት ግራኛ መልኮን እንዲያደርገው ተው እንጂ እውነቱን እውነቱን ማን ይነጋል ግራኝ ቅቤ ሲቀባ ነበር እንዴ እሳቸው እንደ ክርስትና አስገድዶ አይመከርም ምክንያቱም አስተምሮን እሳቸው ግን ማንኛውም መንግስት የሚሰራውን ነገር ነው የሰሩት እንደውም ስለሳቸው የሚተረክ ታሪክ አለ ባለ በዚህ በጎንደር አካባቢ አዲስ አለም የሚባል ዘመዶቻችን መንደር አለ እና እያስጠመቁ ስም ይሰጣሉ ስም ያወጣሉ ክርስትና ስም አለ እና አንዱን ተጠመቀና አይታደርገው የኩን ስም ከገላውዲዮስ አለ ምን ማለት ነው አማርኛ ስም ገላውዲዮስ አረላላ ብሎ ቀለብ ያለው ቢስ ብሎ አለ ይባል እሱ ብቻ እንዳይመስል አንዲት እውነት ልጨምርላችሁ በዚያ ዘመን እርሳቸው ይህንን ሲሰሩ ኋላ አዋጅ ተቀየረና ትልልቆቹ ይቅሩ ህፃናት ግን ይጠመቁ አሉ ምን ችግር አለ ህፃናት ይጠመቁ ሲያድጉ ይምረጡ እስልምና ከተስማማቸው ጥምቀታቸውን መጣል ይችላሉ ክርስትና ከተስማማቸው ይቀጥላሉ ይሄ ተወሰነና አንዱ ክርስቲያን ጎረቤቱን ሲያዝናየው ምን ሆነ ሲሉ ልጄ ሊያጠምቁብኝ ነው አሉ አንተ ብሎ ደበቀለት ክርስቲያኑ እስላም ኋላ ዘመን ሲያልፍ ሂዶ በንጉስ አደባባይ እስላሙ ከሰሰ ጎረቤቱን ክርስቲያኑ መጀመሪያ ደብቅል ኋላ ክስ አስጠርተው እውነት ነው ሲሉት ክርስቲያን የዛ ዘመን ክርስቲያን እንደሆኑ አይደለም ውሸት አያውቅም ጃንሆይ አዎ ደብቄለታለሁ አንተ ክርስቲያኑ ነህ ይህ ህፃን የዘላለምን ህይወት ቢወርስ ምቀኛ ነህ ብለው እስራት ፈረዱበት ጥቂትም አስገረፉት ይባላል ግርፋቱን እስራቱን ጨርሶ ሲወጣ የት ይገናኛሉ ሰርግ ቤት ላይ አዝማር ያለ ያዘምራል እዚያ ሆኖ ተቀመጥ አለ ክርስቲያን ሰኞ ቀን ብጠራው አይዟችሁ እንዳዝማር ያለ እሁድ ቀን መጥቶ እስላም ሌት ይበላል እንኳን ቀን አግኝቶ ብልልኛ ነው እችን ታሪክ የረሳ ትውልድ ነው ዛሬ ከአዛብ ጋር ሲሞዳ ሞድ እንዲሆን ጥላቸው እያልኩ አይደለም ተጠንቀቅ ግን ኦክ ግዝ ታጣብት ገባ ማን እንደሚወጋ ማወቅ አለብን ዛሬ ገጀራስ ወይ ተቀመጠል ማን እንደሆነ በግጥምም እናገር እዚህ ካድሬ ምናምን ማልካለ ሂድና ቱሪና ፋልነካ ችግሬ ነው አይደንቀኝ ማውቃለ እዚህ ተጎልተ ወሬ እንደምትለቅ
ይህን ነገር ፈልግ ለኢንሳ ተናገር፣ ለፈለግኩ ተናገር። መድኃኒዓለም ያለ ቀን ነው ሞት አይቀርም። አሰርክም ብናቀ የተሳለውን ገጀራ እናውቀዋለን። ወስድ አሳየኝ በለኝ መስሏለን። ሁሉን ማለት ግን አይደለም፣ ግን የተደገሰ ድግስ አለ። በግልጥ አማርኛ ለመናገር አለ። ለዚያ ነው ብላምሌት ይበላል እንኳን ቀን አግኝቶ የተባለ በዛ ዘመን እንኳን ግብፅን ያክል አጋዥ አግኝተው እንዲሁም እንዲያው ነው። ግን መደበኛውን ይሄ ሰርቶ በሊታውን ሯጩ እንዳሁን እንዳይመስላቸው ይሄ ሱሪን አሳጥሮ ጢሙን አስረዝሞ የሚሄደው ትክሻ ያበጣ ያበጣል አለ። ስፖርት ሰራ የሚውለው ካራት የሚሰለጥነው ገጀራ አሰነዛዘር ትልቅ ስክሪን የሚገርማችሁ በ56 ኢንች፣ በጣም ሚኒመም ትንሽ የሚባለው የሚሰለጥኑበት 56 ኢንች ስክሪን ነው። በየቦታው ይህን የሚሰለጥኑበት አንዳንዶቹ የእኛ ጓደኛ የነበሩ ናቸው። ድሮ አብረን ያደግን ሰዎች ዛሬ አስተራረድ ስልጠና የሚሰለጥኑ ሰዎች አሉ። ይህ ምንም ብንደብቀው የትም አንደርስም። ይሄንን አታውራ የምትለኝ ከሆነ እሱ የራስ ጉዳይ ነው። ነገ ሲመጣ ያኔ ፊልም እኮ አይሆንም፣ ያ ተግባር ነው። ለምን ነው የሚፈሰው? እሱን ማወቅ አለበት። እና ከግብፅ አማላጆች ይምጡ ማለት ምን ማለት ነው ካልክ፣ ዛሬ ምኞት ነው። ምኞት ግብፅና ኢትዮጵያን የሚያስታርቁ እውነተኛ መሪዎች ከግብፅ ከኢትዮጵያ ቢኖሩ የአባይ ወንዝ ለሁላችን አይበቃም? ይበቃል፣ ይበቃል። የጠቡ ምክንያት ግን ግብፅ አንደኛ ጎዳ ታውቃለች። ምክንያቱም እንደምታውቁት እኛ ሃይድሮ ኤሌክትሪክ ፓወር ነው የምንጠቀመው። ያ ማለት ውሃውን የግዱን ካላፈሰስ ነው የመብራት ኃይል ማግኘት አንችልም። ስለዚህ ግድ ውሃው መፍሰስ አለበት። ወደ ምን ነው የሚፈሰው? ወደ ግብፅ። ታዲያ ምን ያጣል? አያችሁ ምንድን ነው ነገሩ? የዛች የአህያና የጅብ ተረት በላይ ሆኖ እየጠጣ ምን አላት? አደፈረስሽ። ግብፃውያን ይሄ ነው አላማቸው። ግብፃውያን ስላችሁ ህዝቡን አይደለም፣ ህዝቡን የሚመራው ፖለቲከኛ። ስለዚህ እውነተኛ አስታራቂ ቢገኝ በምድር ምክንያቱም አማኝ ከአማኝ ባንጣላ፣ ወንድም ከወንድም ባንጋጭ ምክንያቱም አደገኛ ነው የሚሆነው። እኛንም አይጠቅምም እነሱም። ምን መሰላችሁ መጀመሪያ ችግሩ ሲጀምር ኢትዮጵያ ናት የምትቸገረው። በነገራችሁ ላይ ጦርነቱ ስንገባ የመጀመሪያ ተጠቂ ኢትዮጵያ ናት። ምክንያቱም ኢትዮጵያን የሚያጠቃት ከቤቷ ውስጥ ያለ ሰው ነው። ኢትዮጵያ የምትጠቃው በታጠቀ ሰው ነው። ያ ዛ ማዶ 30ኛ ዙር 40ኛ ዙር የሚባለው ማንን ለማጥቃት እንደሚሰለጥን እንግዲህ እግዚአብሔር ነው የሚያውቀው። ለምን እንደሚሰለጥን መከላከያው ማን እንደሚወጋ እናውቅም። እኛ ምን እናውቃለን? ያ ሁሉ ቤተክርስቲያን ሲነድ ቁሞ የሚያይ መከላከያ ለማን እንደሚረዳኛ አናውቅም። ከሁሉ በላይ ግን ታጥቆ የግብፅን መግባት የሚጠብቅ ክፉ ኃይል ስላለ ወይም ብጥብጡን ግርግሩን የሚፈልገው ስላለ ግብፅ ብቻ ሳትሆን በጣም በጣም ብዙ ኃይል ስለሚገባ መጨረሻ ግን እግዚአብሔር ደግሞ ብርቱ ክንዱን ያነሳ ጊዜ ተረኛው ጥፋት የማን ይሆናል? የግብፅ ይሆናል። ስለዚህ ሁላችንም ላይ ጥፋት ከሚመጣ አስታራቂ በምድር ካልተገኘ የሁላችንም እናት እግዝእትነ ማርያም ታስታርቀን። የግብፃውያንም እመቤት የኢትዮጵያውያንም እመቤት ስለ ደጎቹ ስትል ስለ እሾ ግብፃውያን ሳይሆን ስለ እሾ ኢትዮጵያውያን ሳይሆን ትናንትም ስለነበሩት ቅዱሳን ግብፃውያን ዛሬም በየበረሃው ስላሉት ትናንት ስለነበሩት ቅዱሳን ኢትዮጵያውያን ዛሬም በየበረሃው ስላሉት ብላ እግዝእትነ ማርያም ታስታርቀን። እግዝእትነ ማርያም ታስታርቀን። ኢትዮጵያ እጆቿን ወደ እግዚአብሔር መዘርጋት ብቻ ሳይሆን መጽሐፍ ታደርሳለችን የሚለው የእግዝእትነ ማርያም በረከቷ የቅዱስ ዳዊት ሀብቱ በሁላችን ላይ ይደርብን። የሳምንቱን ቅዱሳን እናንሳና እንጨርሳለን። ዛሬ የምንገኝበት ቀኑ መጋቢት 2 በ25 ተገናኝተን ነበረ። መጋቢት 26 ቀን ነቢዩ ቅዱስ ሆሴ እዛኛው ጉባኤ የተናገርኩትን ልድገምላቸው አንዴ ጥቅስ ብቻ። ቅዱስ ሆሴ በምዕራፍ 11 በትንቢቱ ቁጥር 1 እና 2 ስትመለከቱት እግዚአብሔር እንዲህ ይላል አብዝቼ ብጠራቸው በሉ እስቲ አጥብቀው ከኔ ሸሹ ለእኛ እንዳይሆን አብዝቶ እየጠራን አጥብቀን አንሽ በንስሐ እንቅረብ። የቅዱስ ሆሴ ቃል ነው። ሰማይቱ የፋርስ የአሁኗ ኢራን ሰማይት ቅዱስ ሳዶቅ ከማህበሩ ጋር ሰማይትነት የተቀበለበት ቀን ይከበራል። በ27 ጻድቅ አቡነ አምደ ስላሴ የአጼ ሱስንዮስን ምላስ የመለሱ ተዋህዶ ሃይማኖትን ያጸኑ በስብከተ ወንጌል ያገለገሉ ማህበረ ስላሴን ድጋሚ ያጸኑ እዚያ አካባቢ ስብከተ ወንጌልን ጎንደር ከተማ እዚያ አካባቢ መንበረ መንግስት መድኃኔዓለም እንዲሰራ ያደረጉ ይህን የምታዩት ለ
ንግስታት ልጆች ማስተማሪያ ነበር። ያካም የንግስታት ልጆች ወደ ካቶሊክ የፈለሱት ዚያካም ነበርም ያስተምራቸው ምትማርበት ቦታ ናቡን አምደስላሴ ያስተማሩበት ቦታ ነው። ይራሱ አድቁ የዚያን ቀን አመታዊ ረፍት ባላቸው ነው። ቅዱስ ኤውስጣቴዎስ ወይም አንስጣቴዎስ ዘአንጾኪያ ከ318 ቅዱሳን ሊቃውንት አንዱ በስደት በሰማዕትነት ያረፈ ታላቅ ሊቅ ነው። ባልሰራው ነገር ተከሶ አንዲት ሴት መጣ ሳይወልድባት ወለደብኝ ብላ ከሰ። ፓትርያርኩ የተከበረው ቅዱስ ሰው ወለደብኝ ብላ ከሰ። ያው በስደት ተሰደው ሞቶ ብዙ ድርሳናት ተደርሰውለታል። በስንክሳርም ስሙ ተጽፎለታል። የሁሉም በረከታቸው ይደረብን። በ28 ሰማዕት ቅዱስ ቴዎድሮስ እንደዚሁም ጻድቁ አባታችን አቡነ ዮሐንስ ዘጎን የጎንደር ተክለ ሃይማኖቱ የጸገሮ የደብረ ኤጎራው ታላቅ ቅዱስ በእርግጥ በደብረ ጸገሩ በ29 ነው የሚያከብራቸው። እረፍታቸው 29 ስለሆነ እንዳይለቅ ልክ አሁን ተክለ ሃይማኖት ጥር 4 እግራቸው ተሰብሮ የቀኝ እግራቸው ብናከብረው ግን ጥር 24 እንዳይለቅብን እንዳይዘነጋ ለማለት ነው። በ29 ግን ጽንሰታቸው የካቲት 28 ቀን ቤተክርስቲያን ገድላቸውን መሰረት አድርጋ ታከብራለች። እኒህ ቅዱስ ሰው ዛብት የሉት ስንት ድንቅ ታምራት ይሰሩ አጋንንትን የገዙ ሰይጣንን ግጥም አድርገው አስረው ያሰሩ ስራ እንኳን ዛሬ ለአይነ ጽሁፍ ነው። እዚያ ገዳም ደብረ ጸገሩ ድንቅ ነው። ደብረ ኤጎራ ድንቅ ነው። ደብረ ገሩ ድንቅ ነው። ደብረ ሊባኖስ አገልግለዋል ጨጌ ነበሩ። ለዚያ ነው ጨጌ አባ ዮሐንስ የሚባሉት እሳቸው ክብራቸው ይደርብንና በ29 ተወዳጅ እናታችን ቅድስት ፍቅርተ ክርስቶስ አመታዊ በዓሏ ነበረ። ቅድስት ፍቅርተ ክርስቶስ የሚገርማችሁ ነገር አሁን በ5 ወልድ ሰዓላን እናከብራለን። ፍቅርተ ክርስቶስ እናታችን ወልድ ሰዓላ፣ ወለተ ጴጥሮስ እመወተት፣ እህተ ጴጥሮስ፣ ወለተ ክርስቶስ፣ ወለተ ጳውሎስ፣ ሌሎቹም እናቶች እነ ቅድስት ኢላሪያ ሱስንዮስን ጉሩቦሎ ጉሩቦ የተናነቁት ናቸው። ለሃይማኖታቸው ሲሉ እናታችን ቅድስት ፍቅርተ ክርስቶስማ ሰማዕትነት ተቀብላ እንደገና ከሞት ተነሳ። 14 ቀን ገነትን ጎብኝታ እንደገና ከሞት ተነሳ። በቅድስና በጽድቅ በተጋድሎ የምትኖር እዛኛው ጉባኤ ከነገባቸው አንዱ ብቻ ነገራት። ቅድስት ፍቅርተ ክርስቶስ ከነበራት ጋር የተነሳ ሄዳ ሀገረ በላይ ተሰብ በናግራን አካባቢ አስተምራ ካሳመነች በኋላ ሰው የሚበሉት እህል አረማንን ክርስቲያን ካደረገች በኋላ ጳጳሱን ከሞት አስነሳ። እሱ ቤተ ክርስቲያን እንዲባርክላት አድርገ ጽላቱን አስገብታ እንዳደረገች ታውቃላችሁ። በእጇ ስንክሳር ጻፈችላቸው። ደህና ሆናችሁ። አንድ ወንድሜ እዚህ መድረክ ላይ ተጠየቀ፣ እንደው ስንክሳርን ስንት ጊዜ አንብበዋል? አንድ 17 ጊዜ ሲል ተቀምጦ ያለው ሰው ተገረመ። ስንክሳር 17 ጊዜ ማንበብ ያስገርማል? ለነገሩ ለባነብ ሰው ሊያስገርም ይችላል። አይጠገብም። አንተ ወንድሜ ስንክሳርን አንዴ አንብቦ ለመጨረስ ይጭንቅሃል አይደል? ስንክሳር ወደ 1700 ገጽ አካባቢ ለናውላችሁ አንድ 700 ገጽ አካባቢ ይጨንቅሃል አይደል? አንብበ ለመጨረስ። እሷ ግን ስንክሳሩ ምን አደረገች? ብራና ጻፈች። ታይፕ እንዳይመስለው የኮምፒውተር ላይ እንደዚህ ኪቦርድ ላይ እንዳይመስለው ስዕል ማለት ነው። ብራና ጽሁፍ ግን ስንክሳር ብቻ እንዳይመስለው ጻፈች። አራቱን ወንጌል በብራና ጻፈች። ይችላል በእጇ ቁም ጻፊ ነበረች። ባለሙያ ቁም ስፈት ታውቃለህ ሲባል ስንተን ከሆነም ጥሩ። አራት ወንጌል ብቻ አይደለም ሃይማኖት አሞ ጻፈች። እሱ ብቻ አይደለም አርጋኖን ጻፈች። እሱም ብቻ አይደለም መዝሙረ ዳዊት ጻፈች። ለአገልግሎት ማለት ነው። እንደ ዛሬ የተመተል የት ሄዳት ጊዜ ያን አድርገላቸው ሄደች። ትጋቷን ተመልከቱ። እናታችሁ እናታችን እንደዚህ አይነት ናት። እናታችን ቅድስት ፍቅርተ ክርስቶስ ስሟ እኮ የሚገርማችሁ እነሱ ያሏት ሙዚት ነው፣ ወይም የግዕዙ አጠራር ወደ አማርኛ ዙሮ ምዕዝት ማለት ነው። ጣፋጭ ተወዳጅ ማለት ነው። ክርስትና ስሟ ማርያም ጸዳላ። ፍቅርተ ክርስቶስ ያላት ሊቀ ጳጳሱ ነው ሲያመነኩሳት። ፍቅርተ ክርስቶስ የክርስቶስ ወዳጅ፣ ፍቅርተ አብ ናት። ፍቅርተ አብ፣ ፍቅርተ ወልድ፣ ፍቅርተ መንፈስ ቅዱስ፣ ትዕምተ ስም፣ ደገኛዋ ናት። አቤት ስሟ ሲጠራ ተአምራቷን አይታችሁ አታውቁም? ብዙ ታምር አለ። አገዳዋ ሲጤስ እንኳን ስንት ነገር አለ። ሸንኮራ አገዳ እዚያ ያለ እግዚአብሔር ይመስገን፣ በረከቱ አይደርብን። ዘንድሮም አድሎን ማህበራችን ለገዳሙ ምቶን ትንሽ ነገር ልኳል። 175,000 ብር ተመርቃችኋል። እዚያ ሆኑ አውቃለሁ። 10 ሳንቲም ሳታዋጣው ለእናንተ ያው እዛ ፈረንጅ ሀገር ያሉ ዘመዶቻችሁ ማለት ነው። እናንተ በመማር እነሱ በመመጽወት ያው አንድ ናቸው።
መርቋል ተመርቋል። አሁን ደግሞ የሰለስቱ ምዕት ስራ እየመጣ ነው። የቅዱስ ያሬድን እየጨረስን እግዚአብሔር ይመስገን ደርሷል። የቅዱስ ያሬድ የአመት የእህል በጀታውን እየጨረስን እግዚአብሔር ይመስገን። ማህበራችን እኮ ቅዱሳን እኮ ስራ ይፈቱ ገርማቸዋል። ምንም እኮ እንደው ይሄን እውነት እንድታውቁ ፈልጋለሁ። አንድ ገዳም መጥቶ ለእህል ለጧ ለጣ ለአገልግሎት ጉዳይ ጠይቆ ባዶቹን የሄደ የጠየቀውን ገንዘብ ያላገኘ ገዳም ካለ እንግዲህ ወይም ማህበራችን ጋር መጣ ማለት ነው። የመጣ ሁሉ አግኝቷል። ሰቋል ኪዳነ ምሕረት መቸገራቸውን በወሬ ነው የሰማሁት እንጂ እስካሁን ድረስ ስላልጠየቁ እኔም በስማቸው አልጠየቁ። ሰቋል ኪዳነ ምሕረት ችግር እንዳለ አንዲት እህት 30,000 ብር ልካለች በራሷ ሰምታ እሱን አስገብቼላቸዋል። ግን አልመጡ። እዚህ ያለ ተወካይ የምታውቁት የለም? ሰቋሮች እኔ የሚገርመው ለመኑ የተባለ የት ነው? እዚህ ሁኔታ ቢሆን አይመስልኝ። ከሁኔታ ቢሆን በሁኔታ በኩል ይላክ ነበር። የት ነው? የሰቋሮችን የምታውቁ በስማቸው የተላከ 30,000 ብር እኛ ጉባኤ ላይ አለ ተቀምጦ። ሌላም ግን በእነሱ ስም ለመጠየቅ መጥቶ ያልጠየቁትን በስማ በለው ይጠይቅ አልችልም። መሀል ቤት ላይ ጭበርባሪ ቢገባበት። ስለዚህ እሱን ነው መያዝ እና እግዚአብሔር ይመስገን በገዳማት ደረጃ ስንት ምርቃት አሁን ቅዱስ ያሬድ ገዳም አቤት የሚወርድ ምርቃት በዚህ በዱር አንበሳ በዚህ ማሮን በቀደም በፍቅርተ ክርስቶስ በሌላም ቦታ አሁን ሰሞኑን እንደውም እንልካችባቸው ቦታዎች አሉ። እግዚአብሔር ይመስገን በእውነት ግን ይቀጥላል ወደፊት። ዋናው ትልቁ ነገር እንደው ስላሴ ያመርታን ነው። አሜን። እናታችን ቅዱስ ፍቅርተ ክርስቶስ መርቃናለች ብዬ ነው። ምርቃቷ ለሁላችንም ይድረስ። አሜን። የዚያን ቀን የዘራ ክርስቶስ የሷ ባለቤቷ ሰማዕቱን እናከብራለን። ቅዱስ ቢላካሪዮ ዘአርሞኒ አክብረና በ30 ዓመት ሙሉ ቅዱስ ዮሐንስ ተረክቦ ተረሱ ነው። ያን ቀን ነው ንስአኒ በክነፊከ ወአይዶኒ ለገብር ከመያስ ቆምቁ ቀውሜ በጽንፈ ልባሂን ተብሎ የሚነገረው ዮሐንስን ንስር ይለዋል። እንደ ወንጌላዊ መጥምቁንም ንስር ይለዋል። ዮሐንስ ሰራሪ ንጉሥ አእዋፍ ንስር ይለዋል። ስለዚህ ንስአኒ በክነፊከ ወአይዶኒ ለገብር በክንፍ ውሰደኝ ባህርያንም አሻግረኝ ከመያስቆቁ ቀውየን በጽንፈ ለባሕር ባሕር በተባለች በዚች ዓለም ዳርቻ ባሕር በተባለች በሲኦል ዳርቻ ቁሜ እንዳላለቅስ በክንፍ ውሰደኝ ነው። ምክንያቱም ቅዱስ ዮሐንስ አንገቱ ሲቆረጥ ምን አውጥቶ ነው የሄደው? ክንፍ አውጥቶ። በረከቱ በእውነት ይደረብን። አባ ሚና ዘካርያስ ኤልሳቤጥን እዚያ ቀን አስበናል። መጋቢት አንድ ቀን አዲስ ዘመን ገባ፣ መንፈቀ ዘመን ገባ። 6 ወሩ እንዳሳለፈ ለእግዚአብሔር ምን ውለታ፣ ምን ቋንቋ፣ ምን ልሳን ተመስገን አለው ይሆን? አመሰገን ነው? አይ እግዚአብሔር ምን ውለታ ይመለስለታል ተመስገን ከማለት በቀር። ተመስገን በግስቲ ተመስገን፣ ተመስገን ለፈጣሪ፣ ተመስገን ለስላሴ፣ ተመስገን ለስላሴ። ተረፈ ዘመኑን ደግሞ ባርኮ ይስጠን። አሜን። ተረፈ ጾሙንም ይቀድስልን። አሜን። መጋቢት ማለት እግዚአብሔር እኛን የሚመግብበት መታሰቢያ፣ መጋቢት የእግዚአብሔር መጋቢነት፣ የቅዱሳን መላእክት መጋቢነት፣ የስነ ፍጥረት መጋቢነት መታሰቢያ። አንድም በዚህ መጋቢት ወር ዓለምን ፈጥሯል፣ የሚመግበውን ዓለም ፈጥሯል። ሁለትም በዚህ መጋቢት ወር በአዲስ ተፈጥሮ ፈጥሮናል። አንድም በዚህ መጋቢት ወር የምንመገበውን ቅዱስ ሥጋውን ክቡር ደሙን መጋቢት 27 ቀን በቀራንዮ ተሰቅሎ ሰጥቶናልና አባቶቻችን ወሩን ምን አሉት? መጋቢት። እንደኛ ካየነው ደግሞ እኛ ለነዳያን የምንመግብበት ወር ነው። አብይቶም ለነዳያን መመገብ ነው። በየቀኑ እናደርጋለን። በማህበራችን ስም አለ ምግብ ቤት እያሰራን በየቀኑ እኮ 40 ቀን በሙሉ እኮ አለ ልግስ አለ። እሁድ እሁድ ለየት ያለ ነው። ከሰኞ እስከ ቅዳሜ አለ። አይዟችሁ፣ በእናንተ ገንዘብ አይደለም፣ በፈረንጅ ገንዘብ። ፈረንጅ ሀገር በሚኖሩት ወንድም እህቶቻችን አስራታቸው ያወጣሉ ለቤተ ክርስቲያን፣ ለነዳያን ደግሞ ተጨማሪ ልካሉ። በቃ እንደልባቸው ነው። ይመስገን። በነገራችሁ ላይ መናገር ስለማልፈልግ ነው እንጂ በጣም ብዙ ስራ ነው። ለ13 ሰዎች ደሞዝ እንደምንከፍል ታውቃላችሁ። በማህበራችን መቼም የኔ ስላልሆነ መቼም ውዳሴ ከንቱ ነው ብያል ተወ ኔ አይደል እኔ 10 ሳንቲም አላወጣ 13 ሰዎች 6 የአብነት ተማሪዎችን እና 7 ያው የዕለት ጉርስ ያመት ልብስ ነው የላቸው። እንደ ጳጳስ ዘየሩሳሌም ከነጋዊ ባ ማቱሳላ ወይም ማቱሴላ ማቱሳላ ሲባል ታውቃላችሁ አይደለም? ሰዓቷ ሄዳብናለች። አንዲት ጊዜ ብቻ አንዲት በጣም ማቱሳላ የዘመን የወርሃ ጽጌ ላይ እዚህ ሰነት ትምህርት ቤት ልጆች ይዘምሯታል። አፈንህብ ማቱሳላ ወልደ ሄኖክ
ማፈለፍላሜ ቡክ አፈላክ ቀሰም ጽየ ቀሰም ጽየ ኪም አምላክ የሚሏት መዝሙራለች። ማቱሳላን አፈነ ቢሏል ወልደ ሄኖክ የጻድቅ ልጅ ጻድቅ የደግ ልጅ ደግ የላሜህ አባት የኖህ አያት የሄኖክ ልጅ የአዳም የልጅ ልጅ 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 ሰባት ስምንተኛው ቅርታ አሁን ስምንተኛው ማቱሳላ እድሜው 969 ሲመረቅ ምን ይባላል? የማቱሳላን እድሜ የላሊበላን ጽድቅ ይስጥ ወይም እድሜ ማቱሳላን ጽድቅ ላሊበላ አይንሳ ይባላል። አይንሳን መድኃኒዓለም የማቱሳላን እድሜ ማለት ግን የንስሐውን ማለት ነው እንጂ 669 አጓጉል ለእሱ ተገብቶት ነው ለእኛ እንኳ አጓጉል ነው። የሚገባንን ያክል ይስጠን እግዚአብሔር በእውነት ይቸርነቱን ያክል። ቅዱስ ማቱሳላ ነበር፣ በርኪሶስ ነበር፣ ለእስክንድሮስ መርቆሬዎስ ነበሩ፣ አባ ሚካኤል አባ ዮሐንስ ነበሩ። የዚያን ቀን ዛሬ በእውነት ቅዱስ ጎርጎሪዎስ ራእየ ሙዓት ዘሀገረ ሮሃ የሮሃው ኮከብ ቅዱስ ጎርጎሪዎስ። ይሄ ቅዱስ ሰው ባጭር ኃጢአተኛ ኃጢአተኛ ብቻ ሰው አመፀኛ አመፀኛ ብቻ ሰው ሽታ አገር ያጠፋ ሰው ነበረ፣ ግን እመቤታችን ይወድ ነበር። ሰው ክፉ ሆኖ እመቤታችን ይወዳል። እመቤታችን ልቡን አነሳስታ ቆንጥጣ ገስጣ ለንስሐ አበቃቸው። ዓለም ለምን ይምሩ በረሃ ገባ። ከቅድስናው የተነሳ እመቤታችን በአጸደ ሥጋ ትወስዳለች ገነት። ከአዳም አባታችን አንስቶ እስከሱ ዘመን ድረስ ሁሉ ቅዱሳን ተዋወቃቸው። ለናወላችሁ እግዚአብሔር ተዋወቃቸው። አዳም አባታችን ቅዱስ ሴት ሄኖክን፣ ኖህን፣ አብርሃም፣ ይስሐቅ፣ ያዕቆብን፣ ሙሴን፣ አሮንን ሁሉ ቅዱሳን ተዋወቀ። ሐዋርያትን ሁሉ ተዋወቀ። መጨረሻ ላይ ተዋወቀው ግን ደጉ የዝግረ ቅዱሳን መስራች አባታችን ቅዱስ ዳዊት ነው። አላየውም ኑሯል መጀመሪያ፣ ምክንያቱም ጽራሪያም ዝማሬ ላይ ነበርና ኋላ መጥቶ ወደ እመቤታችን ሲመጣ ይሄ አረጋዊ ደናግል እስራኤል ልብሱን ሲዳስሱ ተመለከተ። ደናግል እስራኤል የዚህን ሽማግሌና አላወቀም ቅዱስ ጎርጎሪዎስ ማን እንደሆነ ያሚመጣው ሽማግሌና እግዚኦ እግዚእነ ጥቀ ተሰብአ ስምከ በኩሉ ምድር ስም በሁሉ ፈጽሞ ተመሰገነ ብሎ ሲናገር መላእክት በዝማሬ ሲያጅቡት በጣም ተገረመ። እሱ እየዘመረ መላእክት የሚያጅቡት የማን ነው? ደናግል ንጹሐት ደናግል የልብሱን ዘርፍ የሚነቁለት ብሎ ኋላ አቡየ ነበር በየማኔ አባቴ በቀኝ የተቀመጥ ስትለው ጠረጠረ። ኋላ በገና ሲያወጣ አወቀው። ተባርኮ መጥቶ በምድር ስለ ክብረ ቅዱስ ዳዊት ስለ ክብረ ቅዱሳን ስለ እግዝእትነ ማርያም አማላጅነት እና መጨረሻ ላይ አንድ ነገር ብለዋለች። ወዳጅ ወይ እንዲህ በላቸው እኔ ስለ እናንተ ዘወትር ባላለቅስ ኖሮ እንደ አይነት ጥቅሻ በጠፋችሁ ነበረ። ልጆቼ ትራዱኝ ዘንድ አደራላችኋለሁ። የምትራዱኝም ከኃጢአት በመቆጠብና ንስሐ በመግባት ነው። በለቅሶ እግዙኝ። ቅዱስ ጎርጎሪዎስ ግን የዛሬ 1400 ዓመት ይዞት የመጣው መልእክት ዛሬ ነው። ይሄ ቅዱስ ሰው በእውነት በረከቱ ይደረብን። አቡነ መክፈልተ ማርያም ኢትዮጵያዊና አባ መከራዊ ግብፃዊ ዓመታዊ ባላቸው ነው። የአባ መከራዊ ማጠቃለያችን ነው። አባ መከራዊ ማለት 131 ዓመት ስንክሳር ብቻ ብዙ ይላችሁ 131 ዓመት ሲኖሩ በእናት አባት ቤት 8 ዓመት ነው የኖሩት፣ 123 ዓመት በአገልግሎት። ደህና ዋላችሁ። ስንት ዓመት? 123። አንተ ስነ ትምህርት ስንት ዓመት ነው የኖሩት? አንተ ጉባኤ ስንት ዓመት ነው የኖሩት? ቅድም አንድ አገልጋይ ወንድምን እያለ ነበር እዚህ የሚያገለግል ስነት ተማሪ ኑሮ የወጣው ግን ግማሹ መናፍቅ፣ ግማሹ ጫትቃሚ፣ ግማሹ አሜሪካ ሄዶ ዘላይ ነው። ለምንድን ነው እዚህ ሆኖ አላማ ስለሌለው? ብዙ ስነ ትምህርት ቤት አገልግሎት አይታችሁት ከሆነ ምን የለው አላማ ቢስ ነው። እኔ እዚህ ያሉ ልጆች ጋር ለሚልከኝ ይሄው ያሉ ምስክሮቹ ስጣላችሁ የኖርኩበት ምክንያት ምን ያዙ ነው አላማ ያላችሁ ስለዘመርክ እግዚአብሔር መንግስት አታገኝም። ቁጭ ብለህ ስለተማርክ ማለት ለምታገኝም አላማ ሲኖር መዝሙርም ክንፍ ያስወጣል። አላማ ሲኖር ትምህርቱ እግዚአብሔር እንድታገኝ ያደርጋል። አላማ ለያዝ አላማ እኔ ሁለቱም ቦታ መምህራንንም ባገኝ ትልቅም ባገኝ ትንሽም ባገኝ ሁሉ ነገር የሚሰራ ምንድነው? አላማ ነው። እግዚአብሔር የሚያድር አላማ ባለበት ሰው ስራ እንዲከናወን ይፈልጋል። አላማ ስላለው ከማህበር ማህበረ ቅዱሳን የጸና ምን ስላለው አላማ ስላለው ከግለሰብ ስም አልጠራም ውዳሴ ከንቱ ይሆናል። የጸኑት ሁሉ የጸኑ አላማ ስላላቸው ይሄ ቅዱስ ሰው ዲቁና ሾሙት። 24 ዓመት አገለገለ። ስንት በቃኝ አላለ። ቅስና ሾሙት። 30 ዓመት አገለገለ። 24 እና 30 54 ዓመት አሁንም በቃኝ አላለ። ጳጳስ አደረጉት። ጳጳሱ ነው ስንት ዓመት እንዳገለገለ ታውቃላችሁ? 69 ዓመት ደብረው ወንድም 123 ዓመት አገለገለ።
መጨረሻ በ123 አመት በአገልግሎት ይወት 131 አመት ክርስቶስ ተካደ ሲባል ሄዶ መከራ ተቀበሉ ታምራት ሰርቆ ሰማይነት ተቀበሏል። ክብሩ ይደረብ። አሜን። ነገ አባ ቆስሞስ አባ ገርፎኒዮስ በ3 የካቲት 3 ይቅርታ መጋቢት 3 መጋቢት 4 ቀን ቅዱስ ሃኑሊዮስ መኮንን የእስራኤል ንጉስ የቅዱስ ዳዊት ልጅ ቅዱስ ሰሎሞን ኢትዮጵያዊት እናታችን ቅድስት ኃይለተ ስላሴ በ5 ስም አጠራሩ የከበረ የቅዱሳን ራስ የተባለ የጻድቃን ሁሉ አለቃ አቡነ ገብረ መንፈስ ቅዱስ መጋቢት 5 ያው ጥላታቸው ታቦታቸው በዚያም አሉ። የዚያኑ ቀን ኢትዮጵያዊ ንጉስ አጼ ገብረ መስቀል፣ የዚያኑ ቀን አባታችን አባ ዘመደብርሃን ስሙን አቅሌሲያ፣ ቅድስት አውዶክሲያ፣ አባ ግርማኖስ፣ ሌሎችንም ደግሞች ቅዱሳን እናከብራለን። በ6 አባ ዘሩፋኤል፣ ቅዱስ ቴዎዶሲዮስ ተአማኒ፣ በ7 የኢትዮጵያ ጻድቅ ንጉስ ወልደ ዳዊት፣ ቅዱስ ቴዎድሮስ አመታዊ ረፍት በዓሉ ነው። ቴዎዶጦስ ሰማይቱም በ7 አመታዊ በዓሉ ነው። በ8 ሐዋርያው ቅዱስ ማቲያስ ግዝት ነው። ከ12 ሐዋርያት አንዱ ማቲያስ፣ ከሰማይታት አርያኖስ፣ ከቅዱሳን አበው ዮልዮስ፣ በ9 የምንገናኘው በሰማይቱ በእንድሪያኖስ እና በሐዋርያው በቅዱስ ኩትን አመታዊ በዓል በበዓለ መስቀሉ ዋዜማ ነው። እግዚአብሔር አምላካችን ሁላችን የዚያ ቀን ሰዎች ይበለን። ስለነበረን ጊዜ ሁሉ የስላሴ ስሙ የተመሰገነ ይሁን። የእመቤታችን ጣዕመ ፍቅሯ የቅዱሳን በረከት በሁላችን ላይ ይደር። ለምስጋና እንነሳለን።